درج ملكام ويتاچن ي سيتوچ گوداوش بيچا ساون هاگراي گوداي افريكا گودايم ليون يچلال بمانينيوم استيايت ياكي حساب بالاچو گوداي لاي نصاوناچو نمكاكرالن گزيا بوهالا ياكي نا استيايتاچو سمتن ويت نارگالن مال بمجمريا ادلو سلت ستاين አመሰግናለሁ ዛሬ መስጋምናይን የሚጀምረው ከቤተ መንግስት ነው ይሄን ስል ቤተ መንግስታችን በእንዲመልኩ ባማረ ሁኔታ ወደ ስብሰባ ማዕከል ገብተን በጸዳ መንገድ ልንወያይ እድል በማግኘታችን ኩራታችንን በአዲስ አበባ ሴቶች ስም ልገልጽ ወዳለሁ አገር ወዳድ አገሩን ያለማል ከቤቱ ይጀምራል ጠቅላይ ሚኒስተሩ ከቤቱ ጀምረዋል አዳንሽ ደሞ በአደባባይ ላይ እየሰራሽ ትገኛለች ከምንም በላይ ለተጠየቁት ጥያቄ ምላሽ በመስጠት የርሶን አራያና ፈለግ በመከተል የሴቶችን የማገገሚያ ካምፕ ቃሊቲ ላይ የተገነባው ልባችንን አሳርፎታል እንደ አዲስ አበባ ከተማ እናቶች የአዲስ አበባ ከተማ እናቶች ባይኖቻችን የምናያቸው እጅግ በጣም ከባድ የሆኑና የሚያሳዝኑ ታሪኮችን ተሸክመን የምንሄድ ሁሌ በየስብሰባት አብያዎች ላይ የምናነሳው ሴት እህቶቻችን የጎዳና ላይ ውሎ ያሳዝነኝ ነበር ለካ ሀገር አለን ለካ መሪ አለን ለካ የሚፈጽም ትውልድን የሚያሻግር መሪ አለን ለሚኩራ እንጀራ መጋገሪያ ላይ ለነዛ ሁሉ ሴቶች የተሰራው ፕሮጀክት እጅግ ደስ የሚል ድህነትን እንድንረሳ የሚያደርገን ወደ ስራ የሚያነሳሳን አዲስ አበባ ላይ በጣም የሚያማምር ቤት ከነሙሉ ቃ እየተሰራ አካል ጉዳተኞች ቤት ባለቤት ሆነው ለሚኩራ ላይ አይኖች አይተዋል። ይሄ ስራውት እየቀጠለ ሲሄድ እግዚአብሔርን ከሰማይ ታላቅ ነገርን ያደረገ ይሄዳል። እንደ አዲስ አበባ ሴቶች የምጠይቃቸው 3 ጥያቄዎች አሉ። ሴቶችን ወክዬ አንደኛ ሴት መሪዎች ሴት የመንግስት ሰራተኞች ሶስት አራት ወር የወሊድ ጊዜ የተቀመጠ አለ ፈቃድ ይሄን አራት ወር የወሊድ ጊዜ 6 ወር ቢደረግልን ሌላው ከየክልሉ ፈልሰው ይመጣሉ አንድ እናት 3 ልጅ 2 ልጅ በሚያዝ በየጎዳናው በልመና ህፃናቶች ደግሞ መንገድ ላይ አባባ ያሉ ሳንቲም በመለመን እናቶቻቸውን ጭራ በሚያዝ የሚከተሉ አይኖቻችን ያሉ ለምሳሌ ጦራይሎች አከባቢ አየር ጤና አከባቢ አደባባይ ላይ በመገናኛ አከባቢ የሚታይ አንዳንድ ነገሮች አሉ። በእነዚህ ሴት እናቶች ላይ ምን ታስቧል? ስላዳመጡኝና ለጥያቄዎች የመልስ ለሚሰጡኝ እጅግ አርጌ አመሰግናለሁ። ይሄ ድር ስለተሰጠኝ በጣም አመሰግናለሁ። ትላንትና በጎበኘነውና ባየነው ነገሮች በጣም ተደምሜያለሁ በጣም ተደስቻለሁ። ጥያቄዎች አሉኝ። አንደኛው ሀረ ላይ ውሃ በጣም ችግር አለ። ለማት ለማትም ለመጠጥም ለመጠቀምም ችግር አለብን። በብዛት ደግሞ ሴቶች ያው ከውሃ ጋር እንላቀቅም እና የውሃ ፕሮጀክት ምን ተስፋ አለው ይቀጥላል ወይ? ሁለተኛ ደግሞ ሴት እንደመሆናችን መጠን የኢኮኖሚያችን ተደራሽነት እንዲደርስ ያው የሴቶች እድገት ብድር ቢመቻችልን ለሙስሊም ሴቶች ደግሞ ያው ከወለድ ነጻ ብድሮች ቢስተካከልና ቢመቻችልን ብዬ ጠይቃለሁ። በጣም ነው ማመሰግነው። እሺ አመሰግናለሁ። በመቀጠል ጥያቄ ያለን እንደድረዳ ከአንደኛው እንግዲህ ለእናታችን እንድታደርስልን በክብር ጠቅላይ ሚኒስቴራችን ከይቅርታ ጋር ሊጠይቁት ነው። በቀዳማዊት እመቤታችን በተለያዩ ክልሎች የሚሰሩት ፕሮጀክቶች አሉና የእንጀራና የዳቦ ፕሮጀክቶች እና ትምህርት ቤቶች ኡሳን ከክብር ጋር እርሶ መጥቶ ድሬዳዋ ላይም ሻራውን ቢያሳርፉልን እዛ ላይም የተቸገሩት ሴቶችም እናቶችም አሉና እኛም እንፈልጋለን እንደ ድሬዳዋ እንድትመጣልን ነው የምንለውና በሁለተኛ ደግሞ በፌደራል ሚኒስቴር መስሪያ ቤቶች የሚመለከታቸው ተቋማት በድሬዳዋ አስተዳደር ለሚገኙ ተመሳሳይ ቢሮዎች ላይ ፕሮጀክቶች ቢታቀዱልን ለምሳሌ እንደ ውሃ መጠጥ ውሃና እንደ መስኖና እንደ ቤቶች ልማት ነው የሚለውን በጣም አመሰግናለሁ። ያው መስጋና አቀርባለሁ። ጋምቤላ የሰጠጣ ጉዳይ
شجاري هونه. شجر مي فاتارو وندوش ناجو، مي غدو سيتو تناس أناتو تناجو. شجرو بالامويا غاي دللا ما مرهار غانو. وامبر مي فلقوسو أمراروچو. إيه شجرو تللا ما فتات، منغست مني أسوال. تكلم المينستر أчин الدكتور أبي، إخزابير كفر الجفادرغو، كذي بفيدن تتبك أهولو، تبكو، كاري ولمات فلاجي أчин مكللوش، إن ده ترى ما يدرج، أنا ملوه هنا، أدر، أرسل سرود بروجكت، كأكون شا جمرو، يلا يوتيلم، بتلفزيونم باينين. كالالا كيلا جمرو بتلفزيون يالا يوتيلم جمالا ينبرو بنانا مار باينيلا يهدال انيا من دزا مسرات انتلال لنقادي سيتوچ يفاينانس اقل قلوت بيزاقا جلن بدر بناقين اللي مات بانك متاكل زول لاي مالا سوسا لاي اللي يانن بما ياس ودس رابن قبا ارسو أرسو يساتوت ممريا سلمي ساكا سلمي سمر سلمي سرى اندينا قرولن بيچا اندي اقزولن عما ساقنار لو كبور تاكلاي منيسر سالام ساقنوت مالفا الفرلقم تلانتنا بقوبينينا شو بروجكتوش بيت عام قرامينا بلسقنا چن ياقراتشن بلسقنا قالن بتكبار يقلز أبتنا هلون ياساتفة انديهو አገራዊ ስሜትን ወይም ደግሞ የባለቤትነት ስሜት እንዲሰማን አድርጎ ያለፈ መሆኑን ልገልጽ ወዳለሁ በጣም እናመሰግናለን በዚህ ይቀጥሉ ከጎናችሁነን እናመሰግናለን ማለት ፈልጋለሁ ወደ ጥያቄው ስመለስ ክቡር ጠቅላይ ሚኒስተር በእርሶ መሪነት ሴቶች ወደ ውሳኔ ሰጭነት በመምጣት ወይም በማውቃት ረገድ የተሻለ አፈጻጸም እንዳለ ይታወቃል ይሄንን የበለጠ ለማድረግና قبل ما درس هنا كفتني درجة لما درس مني تحسب أنا قرأ له ولا تاني أو تيجي كيرمو أربطوا الدر يملك طال أربطوا الدر لاي سيتو شو اللي أنت ناوي تساعدفو أن دالا شوي توقعل قال باقي هنا قر باقي نوم على السلام ما يشل هنا نقر وده تل لما درس ليلام يتحسب أنا قرأ له بيتحسب بات وداله عم سجن الله زاري بفيد لفي تاشيني على طول التوب على سلطانوش بتلاقي سومالي كله لالنا برو ما قرط بلو لالنا برو جنزاري بتام ده سيالنو وده حالا لما رسلنا يزاري أم مستعمت كدكتور أبي قار يونا وي تعرف قار نبر أم مست إياك وش أكر بيلف نبر يا أم مست إياك كبر تقلاي مينستر ثمل سولنال ثمل سولنال ملا شنو ما عين ثنال عندك زينو كذابو حالا يمتهوت كزاودي التناغركم يسوى سبكو نبرة يتسرى ونسرى ملاش لمستات يسوى سبكو نبرة سلازي بتام نام سجنا لن أهون لمسالة تنانت نايينو إنجا النات مسكر مهون متشل بطنو وند كال مسكرة النات مسكرة لش لا تسرى ونسرى مالتنو النات بتام دس ملنو يام ملكتنو إنيا يمتانو سيتوش تشكمن ودكل راجن منهد بط ملكتنو مكناتهم بالفو دكتور أبي سماتو لنتن أتسمالي كل الأرقال قد تشجين يلما بلونا برا يا تشجين يلما بات بوك أيانات سمالي كل بوك أيانات أهونو يتوسر رتايشو يالاشو سلازي انتك لالين أن ملك تيزن تنانتنا يسراشو تنسرا بلزقنا يسرا ونسرا بتأمل من بدنك نو. بزي وفرته بزي وكمته يعني كل سيزور على دكمني مغناطم بتأم ده سيالين سيزور كت على دكمني ما تابي شيء بيت سجوا دكمني. أنا يومي ثايو دسكاس دستة هاي دكمهم أي مروهم أي ربشهم أنا بتأم ده سيلان أنا مسجنا لن ليلا مقدي سومالي كلل ودا سومالي كلل ملاسنا بفرال درجة يسيتوش تساتفو بتأم من منت منستروش وينم بالسلطانوش تروني تعلين علوت كن ورا وكل السنيد ورا كل ال ويا كل السنيد يسيتوش تساتفونا بالسلطان بتأم أنا استنيانو يعني من أين تكد الله شو لسيتوش سكورة دادرس كزون سكورة دادرس
ከወንዶቹ እኩል ለመሳተፍ ምን አይነት እቅድ አላችሁ? ሌላው የኢኮኖሚ አሁን ለምሳሌ ሶማሌ ክልል በንግድ ነው የሚተዳደረው። ያ ንግድ ያው ጠረፍ ስለሆን እንት ነው ምንድነው ኮንትሮባንድ በጣም ይበዛል። ያንን ደግሞ ለመከላከል መንግስት ከፍተኛ እቅድ እንት ጥረት ያደረገ ነው። ግን ሴቶች አሉ። ከ180 ነጋዴዎቹ ሴቶች ናቸው። እነዛ ሴቶች አሁን የጠረፍ ነጋዴ ንግድ ፍቃድ ተሰጥቷቸው በማህበር ተደራጅተው ስራውን ለመስራት ይችላሉ ወይ? አንድ ምርቃት አለኝ። አገራችንን ሰላም ያርጋው። አገራችንን ሰላም ያርጋው። እጅ ለእጅ ተያይዘን ወደፊት ምን ሄድበት እድል አላህ ይስጠን። እግር ለእግር ተያይዞ ስራ አይሰራም። ጋን እጅ ለእጅ ተያይዞ ወደፊት ምን ሄድ ከዚህ በለጠ እንትን እንደርሳለን። ስለዚህ አላህ ልቦናችንን አላህ ይመልስልን። ወንዶቹ አስቸግረውናል። እኛ እናቶች ነን በብዙ ቦታ ነው የምንጠቃው። አላህ ወንዶቹን ልባቸውን አላህ ይስጣቸው። ልቦና አላህ ይስጣቸው። በጣም አመሰግናለሁ። መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ትላንት ስለያየናቸው የልማት ስራዎች በጣም ተደስተናል። ከዚህም የተረዳሁት ትምህርት ሰጭ ነገሮች ነበሩት። ብዙዎቹ ያየናቸው ነገሮች ትምህርት የሚሰጡ ለምሳሌ እኛ ሴቶች አዳዲስ ሐሳቦችን በማፍለቅ ትልቅ ስራ መስራት እንደምንችል ተረድቻለሁ። አዳዋ ሃይማኖት በሄር ጾታ ሳይለይ የሁሉም ህብረተሰብ ትግል ለውጥ እንዳመጣም ተረርተናል። በቤተ መንግስት ውስጥ ደግሞ ያየናቸው ድሮ የነበሩ ታሪኮችን መጠበቅ የመንግስት ግልጽ የሆነ አቅጣጫ እንደሆነም ተረርተናል። በመቀጠል ወደ ጥያቄዎች እገባለሁ። በአማራ ክልል ዘላቂ ሰላም እንዲመጣልን እንፈልጋለን። አስተማማኝ ዘላቂ ሰላም እንዲሆንልን በውይይትና በድርድር ችግሩ ቢፈታልን እላለሁ። ሁለተኛ ጥያቄ የወሰንና የማንነት ጥያቄ የረጅም ጊዜ ጥያቄ ነው። ለዚህም ያደረጉት ያለ ጥረት እንዳለ እናውቃለን። ነገር ግን ችግሩ በአፋጣኝ ባለመፈታቱ ችግሩ እየሰፋ እንዳይሄድ ስጋት አለኝ። በአጭር ጊዜ ቢፈታልን እላለሁ። አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በተሰጠኝ እድል ስለያየናቸው ታላላቅ የልማት ስራዎች የጎሉ ሀገራዊ ፋይዳዎችን አንስቼ ከዛም የተወሰነ ጥያቄዎችን አነሳለሁ። ነገር ግን በመጀመሪያ ክቡርነቶ የሴቶችን ሐሳቦችን እና ጥያቄዎችን ለማዳመጥ ይሄንን ካልተሳሳትኩ በተለያየ ዘርፍ ላይ ያሉትን ሴቶች አንድ ላይ ያመጣ የሴቶች ተወካዮችን እንደዚህ ያሰባሰበ አዲስና ታሪካዊ መድረክ እንዲፈጠርልን በማድረጎ ምስጋናዬ ላቅ ያለ ነው። ሁለተኛው በርሶ ኢኒሼቲቭ ተሰርተው የተጠናቀቁና እየተሰሩ ያሉ በርካታ የልማት ፕሮጀክቶች አሉ። የተወሰኑትን እኛም ለማየት በክተናል። ነገር ግን ብዙ ጊዜ አይኖቻችን ትችትን ላይ ይበዛሉ፣ የጎደሉ ነገሮች ላይ ይበዛሉ። እኔ ግን ከነዛ ነገሮች ይልቅ ሀገራዊ ፋይዳ ያላቸው ነገሮች ላይ ሐሳብ ላንሳብዬ ነው። ያየናቸው ፕሮጀክቶች የተሰሩ የተጠናቀቁ ፕሮጀክቶችና ገናም በመሰራት ላይ ያሉ ፕሮጀክቶች በተለይም የጋራ ትርክትን ከመፍጠር አንጻር ለናሽናል ኢንተግሬሽን ያላቸው ጠቀሜታ የሥራ ዕድልን ከመፍጠር አንጻር እንዲሁም ቀጣይነት ያለው የሰው ሀብት ግንባታ ላይ ይሄ ሂዩማን ዴቨሎፕመንት የምንለው አስተዋጽኦ ላይ ከፍተኛ ስለሆነ በእውነቱ ከሆነ እጅግ በጣም ላመሰግነው እወዳለሁ ማለት ነው። በመቀጠል የተወሰኑ ጥያቄዎች አሉኝ። የመጀመሪያ ጥያቄ እንደሚታወቀው የሰሜኑ ጦርነት በመንግስት በሰላማዊ መንገድ እንደቋጨ ሁላችንም እናውቃለን። ነገር ግን በኦሮሚያ ላይ የተለያዩ ቦታዎች ላይ የምናያቸው ግጭቶች አሉ። እነዚህ ግጭቶች ደግሞ እንደሚታወቀው እንግዲህ በከፍተኛ ወይ በመጀመሪያ ተጠቂ የሚሆኑት ሴቶች ናቸው። ያንን በክልሉ ዘላቂ ሰላምን ከማረጋገጥና እንዲሁም ዘላቂ ልማትን ከማረጋገጥ አንጻር እነዚህን ግጭቶች በሰላማዊ መንገድ ከመቋጨት አንጻር በመንግስት ምን የታሰቡ ነገሮች አሉ? ሌላኛው ጥያቄ አሁንም ኢንቨስትመንትንና የሴቶችን ጉዳይ ይመለከታል። ያ ምንድነው? ሴቶች በኢንቨስትመንት ላይ ተሳትፈው
በትልቁ ተጠቃሚ እንዳይሆኑ አንዱ ችግር የመያዣ ወይም የኮላተራል ችግር ነው። እና ያንን የኮላተራል ችግርን ወይም የመያዣ ችግርን ከመፍታት አንጻር የተወሰዱና ኦር የታቀዱ ጉዳዮች ካሉ ቢነገረን ከሚል ነው። አመሰግናለሁ። በመጀመሪያ ደረጃ ክቡር ጠቅላይ ሚኒስተር በርሶ ኢኒሼቲቭ የተሰሩ ስራዎችን አለማድነቅ አይቻል። ምክንያቱም ትላንትና በብዙ ስናይ ነበር ካየናቸው ነገሮች ማንሳት የምፈልገው ትላንትና አድዋን አይተናል። አድዋ የናት ያባቶቻችን ታሪክ ነው። ሁሉም ህዝብ የተሳተፈበት ከተላየ አቅጣጫ ካራቱ ማዘን ህዝቦች ተሳትፈው ጠላት ወራሪን የመከቱበት እኛም የጥቁር ህዝቦች የነጻነት ታሪክ ተብሎ ዛሬ የነጻነት እዳ እንዳይኖርብን ቀና ብለን እንድንሄድ ያደረገን ታሪካችን ነው። የኢኮኖሚ ዋልታችን የሆነው ቡናችን ዘንድሮ ላይ ያለበት ሁኔታ ትንሽ እንትን አይደለምና ምናልባት ከዛ አንጻር የዶላር የገበያችንን ሊጨምር ስለሚችል እሱ ላይም የሚሰራ ነገር ካለ ቢሰራልን ለማለት ነው። ስለተሰጠኝ እድል እጅግ በጣም አመሰግናለሁ። እሺ አመሰግናለሁ። እኔ እውነት መናገር እስከሚያቅተን ነው ያየነው ትላንትና። እውነት ይሄንን አመራሩ ያየነው ወይ የክልሉም የወረዳውም የዞኑም እነዚህን ስራዎች ያየነው ወይ የምል ጥያቄ በውስጥ ያጭሯል። ለምን ቢባል ይሄን ያየሰው ተኝቶ ያድር እና እነዚህ ነገሮች ወስዶ ከዛ ውስጥ አንዷን ጠብታ እንኳን ማስቀመጥ መቻል እንዴት ያቀተናል የሚል በውስጤ ጥያቄ ያጫረ ነው። ካየሁት ከትላንቱ በጣም የቆራሁበት ህፃናትን ከታች እያሳደገ የሚሄድ ቤተ መጻፍት ህፃናት ታዳጊ እነዚህን ህፃናት እዛ ውስጥ አስነብቦ እዛ ውስጥ ማዋል ማለት ትልቅ እመርታ ነው ለኢትዮጵያ። እዛው ውስጥ ያነበበ ልጅ እዛው ውስጥ የቆየ ልጅ አደዋንም እዛው ያየ ሌሎችንም ያየ ሳይንስ ሙዚየሙንም ያየ ያነበበ የሚወጣና የሚያድግስ ልጅ ስለሆነ ይሄ ልጅ ለሌሎች ዲክሽነሪ ሆኖ ያድጋል የሚል እምነት አለኝ ከቤተ መጻፍቱ ማለት ነው። ክቡር ጠቅላይ ሚኒስተር በፌደራል የሚሰሩ አንዳንድ ስራዎች አሉ። ከነዚህ ስራዎች ውስጥ ዩኒቨርሲቲዎች በፌደራል ነው የሚተዳደሩት። ሚዛን ቴፒ ዩኒቨርሲቲ ደባል ነው ከሚዛን ጋር። እንግዲህ አንዱ መሪ ከሆነ አብሮ ደባል የገባው ተጎጂ እንደሆነ ማንም ያውቃል። ስለዚህ ይሄንን ዩኒቨርሲቲ የማዳን ስራ ካልሆነ ብቻውን ተነጥሎ ራሱን እንዲያስተዳድር ቢደረግ ለመንግስት ሰራተኞች ጤና መድን ሴቷ የቤት እመቤት ከሆነች ባል ይጠቀማል። ሁለቱ የመንግስት ሰራተኞች ከሆኑ ተጎጂዎች ናቸውና ይሄን ቢታይልን የሚል በተረፈ እጅግ በጣም አመሰግናለሁ። ክቡር ጠቅላይ ሚኒስትራችን በማከላችን ተገኝተው የምናነሳውን ጥያቄ አስተያየት ተቀብለው ምላሽ ለመስጠት በማላችን ስለተገኙ ወክዬ በመጣሁበት ክልል ሴቶች ስም ላመሰግነው ተወዳለሁ። ከዚህ በመቀጠል አንዳንድ አስተያየቶችን ማንሳት ፈልጋለሁ። ምርትና ምርታማነትን ከማሳደግ አንጻር ያፈር ማዳበሪያ ምርጥ ዘር በጊዜ ከማቅረብ በተመጣጣኝ ዋጋ ከማቅረብ አንጻር እዛ አካባቢ ላይ የሚታዩ ክፍተቶች አሉ። እኛ እንደ ሀገር ከፍ ብለን እየሰራን ያለነው ስንዴን ወደ ውጭ ኤክስፖርት የማድረግ አቅም ላይ ደርሰናል። ይሄንን ደግሞ ምርታችንን ዝቅ ሊያደርግ የሚችለው አፈር ማዳበሪያው በጊዜ ካልቀረበ ምርጥ ዘሩ በጊዜ ካልቀረበ ምርታማነታችን እየቀነሰ ነው የሚሄደውና እንደ ዘንድሮ እንደ ማዕከላዊ ክልል አካባቢ ያው ትርፍ አምራች ኤሪያ ነው ያ ኤሪያ ይታወቃል። ማዳበሪያ ዘግይቶ በመግባቱ ምን ያህል አርሶ አደሩ እንደ ተረባበሸ ከዛም ባለፈ ሁላችን ባለንበት ቦታ ረፍት ያጣንበት ሁኔታ እንደነበር ይታወቃልና እንደ ዘንድሮ አንደኛ በበቂ ሁኔታ ለአርሶ አደሩ እንዲደርስ ከማድረግ፣ ሁለተኛ በጊዜ እንዲደርስ ከማድረግ፣ ሶስተኛ ዝቅተኛ የኑሮ ደረጃ ላይ ላሉ አርሶ አደሮች
ዋጋው በተመጣጣኝ ሁኔታ እንዲቀርብ ተደርጎ ምርትና ምርታማነታችን አድጎ ይሄ ሁሉ ስለ ድህነት ስለ ኑሮ ውድነት ምናወራው ሁሉ ነገር እዛ ውስጥ ነው የሚካተተው ምርታችን ካደገ መንግስት ሰራተኛው በትንሽ ደሞዝ ገዝቶ ልጆቹን ቤቱን ማስተዳደር ይችላል ግን ደሞ ምርታችን ካላደገ ያለው ደሞዝ አነስተኛ ነው ጣሪያ ላይ ይወጣል ግዢ መጠኑ መኖር አይችልም ስለዚህ እዛ አካባቢ ላይ በጣም ትኩረት ተሰጥቶ ክትትልና ቁጥጥር እየተደረገበት ቢሄድ መልካም ነው የሚል ጥያቄ ለማንሳት ነው አመሰግናለሁ ሴቶችን በዚህ አግባብ ወደዚህ ጠርተው እድል አግኝተን እርሶንም እንድናይ የእርሶንም ካቢኔ ጭምር እንድናይና ሐሳባችንን እንድንገልጥ መድረክ ስለተዘጋጀልን አመሰግናለሁ ጠቅላይ ሚኒስተር ወደ አመራርነት ከመጡ በጀምሮ ለሴቶች ያው የተሰጠ ያለው ድጋፍ ንም ጭምር ላመሰግነው እንዳለው መንግስት ወይም ብልጽግና ሀገር መምራት ከጀመሩ ወዲህ እንደ መንግስት የተመዘገቡ ውጤቶች ሁላችንም የምናውቀው ነው ምናልባት ሴቶች ስለሆን እናቶች ስለሆን እዚህ የመጡ አርሶ አደሮች ነጋዴዎችም አሉ ሚዲያንም እንከታተላለን ከዚህ ከዳሴ ግድብ ጀምሮ ያዶዋ 00 የጫካ ፕሮጀክቶች የብሪክስ አባል ከመሆን ጀምሮ እነዚህ በጣም ልናመሰግንና ውቅና ልንሰጥ የሚገባቸው በጣም ትልልቅ ስራዎች ናቸው ከዚህ በመቀጠል ክቡር ጠቅላይ ሚኒስተር እንደ ደቡብ ኢትዮጵያ አንዳንድ ጥያቄ የማነሳው አለ እንደ ክልላችን የመሰረተ ልማት ከፍተኛ ችግር አለብን ከፍተኛ ችግር መንገድ ውሃ መብራት ኔትወርክ ላብነት ባነሳ መንገድ ከመንገድ አንጻር በፌደራል የተጀመሩ መንገዶች አሉ ለምሳሌ ከጌዴኦ አማሮ ቡርጂ መንገድ ከገደብ ወርቃ መንገድ ጌዴኦ ላይ ከአርባ ምንጭ ኦሞራቴ እነዚህ ከመሰረተ ልማት የፌደራል ከያዘው ፕሮጀክቶች ምንም ስራ ያልጀመረበት ነው ስለዚህ የምናመርተው ምርት እንደ ሆሪዞን የሚታወቅ ቡላ ቡና የተለያዩ ነገሮችን ማውጣት የማንችልበት እንደ ሴት እንደ እናት የወለዱትን ሊወልዱ ያሉትን ወደሚፈለገው ሪፈር ሲጻፍ ወደሚፈለገው ህክምና ቦታ ለማድረስ በጣም የተቸገርን ያለበት ስለሆነ ትኩረት ቢሰጥ የሚለው ነው ፍትህ አንጻር ሴቶች የፍትህ ተጠቃሚ ከመሆን አንጻር ዝቅተኛ ነው እንደ ክልላችን ለአብነት አንድ ወንድ ሴትን ከደፈረ 18 አመት ተብሎ የተደነገገው ውሳኔ ታች ሲሄድ ሽባ የሆነ ነው ያለው ስለዚህ እኛ እንደ ደቡብ ኢትዮጵያ ሴቶች 18 አመት በቂ አይደለም የእድሜ ልክ እስራት ይገባቸዋል ይሄ ህግ ሊወጣ ይገባል የሚል ጥያቄ ነው ይዘን የመጣ ነው ስለተሰጠኝ እድል አመሰግናለሁ አመሰግናለሁ የሴቶችን የኢኮኖሚ አቅም ከማጠናከርና የሀገር ኢኮኖሚን ከማጠናከር አንጻር 35% ካሉን ኢትዮጵያውያን ሴቶች መሃል 35% ሴቶች ንግድ ላይ ነው የተሰማሩት እነዚህ ሴቶች አርሶ አደር አርብቶ አደርንም ጭምር በሰንሰለታማነት የሚይዙና የኢኮኖሚ ትስስር ያላቸው ናቸው በርግጥ የተለያዩ የብድር አቅርቦቶች ይመጣሉ ወዲፕ እዚህ ላይ በጣም ጥሩ ስራ እየሰራ ነው የሴቶች የብድር አገልግሎት በተለይ አዲስ አበባ ዙሪያና ሌሎች ክልሎችም ላይ ወዲፕ እየሰራ ነው ያለው ግን ራሱ ሳይሆን የሚያበድረው ለማይክሮ ፋይናንስ ስለሆነ ማይክሮ ፋይናንስ ደግሞ የሚያበድራቸው ብድሮች ደግሞ ከወለዱ ከመጠን በላይ ያለፈና እንደሚታወቀው ሁሉ ሴቶቻችን ደግሞ የንብረት ባለቤትም ብዙ ስላይደሉ ኮላተራል ለማስያዝ ይቸገራቸዋል ስለዚህ እነኚህ ምርቶች ለማውጣት በጣም ይቸገራሉ እና የፋይናንስ አቅርቦቱ ጥሩ ሆኖ ሳለ ሴቶችን ተደራሽ የሆነ አንድ ፕሮጀክት ቢፈጠርልንና በተለይ ተወዳዳሪ መሆን እንድንችል ሀገራችን ያው ሸቅጦችንም ማራገፊያ መሆን እንዳንችል እኛ መጠናከርና መስራት እንዳለብን እናቃለን
ነገር ግን ከአገራቸው አልፈው ወደ ኤክስፖርት ደረጃና ቫልዩ አድ አድርገው የተደበቁ ምርቶች አሁን ለምሳሌ ምዕራብ ላይ ያለ ቅመማ ቅመም እዚሁ ከመቀር ኤክስፖርት የሚደረግበት መንገድ ቡናችን ዋጋቷል ቡና ፕሮሰስ አድርገው ቡና ኤክስፖርት የሚያደርጉ እና ሌሎች ደግሞ በተለይ ፉድ ፕሮሰሲንግ ላይ ብዙዎቹ አብዛኞቹ ይሰራሉ ግን አሁን ንግድና ቀጠናዎች ላይ ክቡር ጠቅላይ ሚኒስትር አሶር ሳይንስና ቴክኖሎጂ እያሉ የመሰረቱት በተለይ የደረጃን ለማውጣት የነበረው ችግር ተቀርፏል ዛሬ ግን ኢንፎርሜሽን ስለሌለው ብዙ ሴት ፓኬጅ አርጎ ሌቭል አርጎ ያንን ኤክስፖርት የማድረግ አቅሙን የሚናጠናክርበት እይታ ቢኖረን ኢኮኖሚያችን ባንዴ ተስፈንጥሮ እንደሚሄድ እርግጠኛ ነኝና ይሄን ለማለት ነው አመሰግናለሁ የፌደራል የመንግስት ሰራተኞች የመኖሪያ ቦታ ደሞዛችን 3000 ነው የቤት ክራ አንድ ሰርቪስ 5000 ብር ነው ወጥተን እንኳን እንከራይ ብንል ዙሮ ዙሮ በትራንስፖርት ደግሞ 5000 ይተካካልና በጣም ተቸግረናል የት ሆነን መስራት እንደምንችል ራሱ ግራ ገብቶናልና የፌደራል የመንግስት ሰራተኞች ኮንዶሚኒየም ወይ የምንኖርበት ሁኔታ ቢመቻችልን ላለው አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ እርሶ ፊት ቀርቤ ንግግር እንዳረግ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ እሳቸው ወደ አመራርነት ከመጡ በኋላ የሰሯቸውን ስራዎች በትላንትና ዕለት ብቻ አይተደው ወይም ጎብኝተን ጨርሰናል ለማለት በጣም ይከብዳል ለምን በአንድ ቀን ተሂዶ ታይቶ የሚያልቅ ፕሮጀክት አይደለም እነዚህ የተሰሩት ፕሮጀክቶች ጀምረን የማንጨርሰው የለም እንዳሉት ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ይሄንን ፕሮጀክት በማስቀጠል የኢትዮጵያን ህዝብ ቃል በገቡት መሰረት በማስደመም በርካታ ስራዎች አይደለም በየክልሉም እየሄዱ ጫካዎችን እየጎበኙ በእግራቸው እኔ በምን እይታ አይተውት ነው ይሄን ሁሉ ፈልፍለው ይሄን ሁሉ ቦታ እየመረጡ በየጫካው ውስጥ እየሄዱ የሚሰሩት ብዬ አንዳንዴ ምን አይነት ጭንቅላት ነው የሰጣቸው የሚል በጣም ነው የምደምመው ማለት ነው ስለዚህ እቺ ሀገራችን ከሌሎች ካደጉት ሀገራት ተርታ እንድትሰለፍ እህቶቻችን ወንድሞቻችን ወደ አረብ ሀገር እየተሰደዱ የሚሄዱበትን ስራ ፍለጋ አገራችን ላይ በርካታ ፕሮጀክቶች አሉ በርካታ የሚሰሩ ስራዎች አሉ በጣም የሚያኮሩ ስራዎች አሉ በእኛው ባለሙያ በእኛው ሰው የሚሰራ ይሄ ሁሉ የምናየው ነገር በእኛው ልጆች በእኛው አባቶች በእኛው ወንድሞች የተሰራ ስለሆነ አንደኛ ይሄንንም እድል ለኢትዮጵያን እንዲከፈትና ሁሉም የሥራ ባለቤት እንዲሆን ስላደረጉ እውነት እጅግ አርጌ አመሰግናለሁ ሁለተኛ ትላንትና ወደ ጫካ ፕሮጀክት ስንሄድ ጠቅላላ ወጣት እንደ ጦጣ በየግርግዳው ላይ የሚሰራው ስራ በእውነት እኔ እውነቴን ነው የምላችሁ ምን እንደምል ራሱ አንዳንዴ ግርም ይለኛል ሰው ሀገር ሄደን እኮ ፍየል የምንጠብቅ ሰው ሀገር ሄደን እኮ የተለያየ ስራዎች ሰርተን ወይ ህይወታችንን ይዘን መጣለን ወይ ህይወታችንን ይዘን አንመጣም መንገድ ላይ የምንቀርበት የምንሰደደው ለብር ብለን ነው ነገር ግን እዚህም ሰርተን ማግኘት እንደምንችል እያወቅን መስራት እየቻለን ወይ ከህይወታችን አልሆን ወይ ከገንዘባችን አልሆን ወይ ሰርተን አልመጣን ወይ ከአእምሮአችን ትክክል አልሆንም ተበላሽተን የምንመጣበት ሰው ሀገር ላይ ተበድለን መተን አገሬ ማሪን የምንልበት ጊዜያቶች የምንያያናቸው የመጣ ነው ነው ስለዚህ አገራችን በጣም ትልቅ በጣም የምታምር በጣም የምታኮራ እኔ ወደ ወታደር ቤት ስገባ 83 ዓመተ ምህረት ትንሽ የመንጁስ ይያለው ነው የገባሁት ዛሬ ደርሼ ይሄን ማየቴ እኔ በጣም ያኮራኛል እኔ ከጠቅላይ ሚኒስትራችን በዚህ ላይ በርካታ አሁንም እየተሰሩ ያሉ ፕሮጀክቶች አሉ አሁን ይሄ አደዋ 00 ፕሮጀክት ተመርቆ ሲከፈት እድሉን አግኝቼ እጀጎብኝቻለሁ ከዚህ በፊት ግን ዙሪያውን አጥርታጥሮ ሰልባጅ ዙሪያውን ሲሸጥ እንደነበረ አቃለሁ
ዛሬ ያለበትን ደረጃ ደግሞ ስናይ አልፎ ተርፎ ይህ የጀግኖቻችን መጥሪያ አደዋ ድል ተሰርቶ እዛ ቦታ ላይ ጀግኖቻችን ታሪክ ተጽፎበት የእያንዳንዱን ታሪክ አንብበን ልንረዳው በመንችለው መልኩ እዛ ቦታ ላይ ተቀምጦ ነው ያለው ወታደሩም በወታደር ሴትነት ሳይበግረን ከወንዶች እኩል የትኛውንም ከባድ መሳሪያ በመሸከም የትኛውም ጠላት ጋር በመፋለም ዛሬ እዚህ መሃላቸው አለን አሁንም በየጦር ግንባሩ ተሰልፈው ያሉ ጀግኖች ሴቶች አሉ እዚህ እኛ ማህበረሰብ መሃል ተቀምጠን ያለን ደግሞ እህቶቻችን ሀገራችንን ሰላም እንድትሆን የየአካባቢያችንን ሰላም በመጠበቅ የየአካባቢያችንን ደህንነት በመጠበቅ ከመንግስት ጎን በመሆን ከጸጥታ አካል ጋር በመሆን እኛ ክፍተት ካልሰጠን እኛ በራችን ከዘጋን የሚመጣብን አንዳች ነገር ስለሌለ እኛ በቤትም ብንሆን በውጭም ጀግኖች የትኛውንም ኃላፊነት መወጣት የምንችል መንግስታችንም አምኖ ሴቶች ይሰራሉ ሴቶች የሌሉበት ምንም አይነት ግቡን አይመታም ሴቶቻችንን 50% አለም ከዛ በላይ አልፎ ወደ አመራርነት ሰጭነት ላይ መጥተው ስራ መስራት እንዲችሉና መወሰድ እንደሚችሉ ያሳዩን በጣም ከልብ የማመሰግናቸው መሬ የሀገሬ መሪ ናቸው በኔ ትውልድም ደግሞ ስላሉ ስለተፈጠሩም እግዚአብሔር አብዝቶ ዘመኖትን ይባርክ እድሜ ጤና ይስጦት ነው ምለው እግዚአብሔር ያክብርልን እናመሰግናለን ባደረግነው ጉብኝቶች ያየናቸው በተለይ በሀገራችን በነበረው ሰላም ምክንያት ሀገራችን እንደ ሀገር እንድትቀጥል የልማቱ ጎዳና በተጠናከረና በተደራጀ መልኩ እየተሰራ ነው የመጣው ይሄም ያለምንም ምክንያቱም ጦርነት ያካሄድ ልማት ማካሄድ በጣም አስቸጋሪ ነው ያን ቻሌንጅ ሳይበግረው ሀገር እንደ ሀገር እንድትቀጥል በጠቅላይ ሚኒስትራችን መሪነት ትልቅ ስራዎች ተሰርተዋል በተለይ ጎብኝተን ያየናቸው ካድዋ ጀምሮ ከቤተ መንግስት ጀምሮ ካድዋ ጀምሮ እስከ ጫካ ያለው በጣም በትልቅ ሁኔታ የሚያስደምም ሀገራችን በትልቅ ደረጃ ላይ እያለች ሀገር እንደመሆኗ የትም ሀገር ሰራዊታችን በሄድ አንገቱ ቀና አድርጎ የሚናገርባት ሀገር እንደመሰረቱልን በዚህ አጋጣሚ በተቋሙ ስም ላመሰግን ፈልጋለሁ የትም ቦታ እንሂድ የትም ሀገርን ንዝመት ሰላም ማስከበር ኢትዮጵያ የምትባል ሀገር ትልቅ ሀገር አለችን ብለን ተስፋአችን በተጨባጭም ሌሎች ሀገሮች እንዲናገሩ አድርገውልናል በብዙ ሀገር ሰራዊታችን በሰላም ማስከበር ላይ ይሄዳል በሰላም ማስከበር ሲልክን ኢትዮጵያዊ የሚባለው ነገር ሲናገር ያቺ በድገት ላይ ያለች ሀገር እንደምትባል በግልጽ ያስመሰከረንና የመጣው ይሄም ትልቅ ልማቱ በደንብ ነው ደከመናልልንም በተለይ ሰራዊት አይደክመው ሁሉም ጀነራሎች የፌደራል ፖሊስ ሌላው ማህበረሰብ ሴቶቹ በድሜም ወጣቱም ትልልቁም ደከመይ ሰለቸኝ ሳይል ግን የሚታየው የነበረው ቪዥን ነው ሁሉም ነገች ሀገር የት እየሄደች ነው ያለችው እኔ እንጦጦ ላይ ወጥቼ አዲስ አበባን ሳያት እንዴት ታምራለች ብለን ሁላችንም በሐሴት ነበር የተሞላን ሀገር እንደ ሀገር የት እየሄደች ነው ያለችው ነገር የሚለውን በተለይ ለሰራዊታችን ትልቅ ሞራል ነው ነው የሚለው ውትድርና ህይወትህን ነው የምትሰጠው ህይወትህን ለሀገር ነው የሰጠው ለልማት ደግሞ ህይወትህን መስጠት ያኮራል እንጂ ያሳፍር ለዚህ ነው ጠቅላይ ሚኒስትራችን ህይወቱን ለሀገር ልማት ለሀገር ግንባታ እየሰጠ ያለው በዚህ አጋጣሚ በሰራዊቱ ስም በሰራዊት ሴቶቻችን ስም ላመሰግን ፈልጋለሁ ለዛም ነው ሴቶቻችን በሚሰጠን ህገ መንግስት ተልኮ ሁሉም ከጫፍ እስከ ጫፍ ኃላፊነቷን እየተዋጣቻለች ሀገር የምትቀጥለው ሀገር ሰላም ሲሆን ቀድም ሰላም ጉዳይ ብዙ ነገር ተብሏል ሀገር ሰራዊቱም እንዲማር እንዲያድግ እዚህ ያለች ሴት ትልቅ ሚና አላት ሌላ የሁሉም ጥያቄ ነው ለማቅረብ ወታደር ህይወቱን ነው የሰጠው ጥያቄ ያበዛም ግዳጅ ነው ተቀብሎ የሚሄደው ግን ሴት ነንና አንድ የሚጎሉን ጥያቄዎች ለመጠየቅ ስለፈለኩ ነው አንደኛ
ሴቶቻችን በተለይ በውሳኔ ሰጭነት እነዚህ ብቻ ጀነራሎች ነው ወይ የሚበቁት? ክብር ጠቅላይ ሚኒስተር፣ ብዙ ጀነራሎች መምጣት የለባቸውም። ምክንያቱም በርሶ ጊዜ ነው ሁላችንም የተሾም ነው አቀዋለሁና እርሶን በደንብ ያቆታልና ብዙ ሴቶች እንዲመጡ እንፈልጋለን። ሌላኔ ሌላ ብሔረሰብ ጋር በተለይ ሶማሌና አፋር ብዙ ሴቶች እየመጡ አይደለም በሰለ በውታደር ላይ የሶማሌ ሴቶች ወደ ውትድርና መግባት አለባቸው። የአፋር ሴቶች ወደ ውትድርና መግባት አለባቸው። ይሄ ስንሆን ኢትዮጵያ ምን ትሆናለች? ሙሉ ትሆናለች። ከዩኒቨርሲቲ ያሉ ተማሪዎች ወደ መከላከያ ቢገቡ ትልቅ ሚና አላቸው። የመማር ድላል ተቋማችን ውስጥ ደስ የሚለው አፈርማቲቭ አክሽን ለሴቶች ቅድሚያ የትምህርት ድል እንዲያገኙ ይደረጋል። በተለይ በዚህ ላይ እዚህ ያለች ሴት እዚህ ያለች አመራር ሴት ሴቶች ወደ መከላከያ እንዲገቡ ትልቅ ድጋፍ እንዲያደርጉ ይሄን ለማሳሰብ ነው የፈለኩት። አመሰግናለሁ። አመሰግናለሁ እዚህ ስለተገኘሁኝ። ከህገ መንግስቱ መሻሻል በኋላ ከ1995 የሴቶች መብትን የሚያከለው አርቲክል 35 ክሊርሊ ሆኖን የሴቶች መብቶችን ጥያቄ በሚመልስ መልኩ ናሪት ከተደረገ በኋላ በርካታ የሆኑ የህግ ማሻሻያዎች የአስቻይ ሌጋል ፍሬምወርኮች በሀገራችን ላይ መሻሻሎችን ተደርገዋልና እነሱን ተከትሎ ደግሞ አሁን ላይ አሁንም በዚህ ጊዜ ላይ የwomen empowerment policy የጸረ ጾታ ጥቃት ወይም አንታይ ጂቢቪ policy ምንላቸውን ከዛ ተከትሎ የመጡ የቀሩን ህጎችን የማሻሻል ስራዎች በርክ በየተካሄዱ ነውና ለዛ ሚኒስተር መስሪያ ቤቱንም ከልብ ማመስገን ፈልጋለሁ። እኛም የተሳተፍንባቸው ስለሆኑ ማሳሰብ ግን ምፈልጋው እነዚህ የተሰሩና የድራፍት የተደረጉ ያሉ ፖሊሲዎች ኢምፕሊሜንቴሽናቸውንና አፈጻጸማቸው ላይ በደንብ ቶሎ አልቀው ወደ አፈጻጸም የሚገቡበት መንገድ ማመቻቸት ላይ ሐሳብ አቴንሽን ቢሰጠው ማለት ፈልጋለሁኝ። ከዚሁ ጋርም ተያይዞ አሁን እንደሚታወቀው በሰላምና በግጭት ዙሪያ አሁን በርግጥ አቃለሁኝ ከሚኒስተር መስሪያ ቤቱ ጋር በቅርበት እየሰራው ስለሆነ የናሽናል አክሽን ፕላን ወይም የህግ በሱ ዙሪያ ያለም የህግ መሻሻል እየተሰራን ያለው እሱ ፖሊሲም ኢሚዲየትሊ ተሻሽሎ አትሊስት መንግስትም ዊሉን የሚያሳይበት ፍሬምወርክ ኖሮት ደግሞ በዛ ዘርፍ ምን ሰራቸው ስራዎች የሚሳለጡበትን መንገድ ለማመቻቸት እነሱም ፖሊሲ አቴንሽን ተሰጥቶት በቶሎ ማለቅ የሚችልበትን መንገድ ለመጠየቅ ነው። ትራንዚሽናል ጀስቲስ ወይም የሽግግር ፍትህ፣ የብሔራዊ ምክክር የሚባሉ ትልልቅ ናሽናል ኢኒሼቲቭዎች አሉ ሀገራችን ውስጥ። በዛ ላይ የሴቶች ተሳትፎ ምን አይነት ነው የሚለውን ያው አብረንም እየሰራን ለማየት ሞክረናል። የድራፍት ፖሊሲ ወይም የሽግግር ፍትህ ድራፍት ፖሊሲውን በሚውይቶች በሚደረጉበት በሚጻፉበት ጊዜ የሴክሹዋል ጀንደር ቤዝድ ቫዮለንስ በሴቶች ላይ ደረሱ ጥቃት ስፔሲፊክሊ አቴንሽን ተሰጥቷቸው ወደፊት የሚሰሩት ቅጣት እርምጃዎች ላይ የሚደረጉ እንቅስቃሴዎች በዛ ውስጥ የሚያልፉ ሁኔታዎች ላይ በሙሉ አሁን ባለንበት መቼስ ሁላችንም መረጃዎቹ አለን በያስባለው አይነቶቹ ለውጣው ቅርጻቸው ለውጣው በጣም ግራቪቲያቸው ግሬቭ ይሆኑ መጥቷል በሴቶች ላይ እየደረሱ ያሉ ጥቃቶችና እሱን አድረስ በሚያደርግ መልኩ መታየት መቻል አለበት። እዛ ላይም ኮሜንታችንን ሰተናል ድራፍት ፖሊሲው። አይ ሆፕ ፖሊሲው በሚጸድቅበት ሰዓት ላይ የሰጠናቸው ሐሳቦች ይካተታሉ በያስባለው። መጨረሻ ያው የኢትዮጵያ ህግ ባለሙያዎች ማህበር እንደሚያውቁት ለ30 አመት ኢትዮጵያ ውስጥ በርካታ ስራዎችን ሲሰራ የቆየ ነው። ይሄንን አብሮኝ እዚም ያሉ ሚኒስተር ቦስዝሽ ላይ ያሉት አብሮን መንሰራቸው በቅርበ ያሉ እኔ ጋር በስልክ እንግዲህ ያው በቃ ቢያንስ በአመት ወደ 13011 ሺህ የሚሆኑ ባለ ጉዳዮች ይመጣሉኛ ቢሮ። ሁሉንም በበጎ ፈቃደኝነት ነው መንሰራው። አብዛኞቹ ጠበቆች እዛው ውስጥ ያለ ነው በበጎ ፈቃደኞች ነን። አገሪቷ ውስጥ ሁሉም 8ቱም ክልል ቅርንጫፍ ውስጥ ነው እየሰራን ያለ ነው። ሶ እንደዚህ ሰፊ ስራን የሚሰራ ማህበር የራሱ የሆነ ስፍራ ተሰጥቶት መስራት የሚችልበትን መንገድ ቢመቻች ከዚህ የበለጠ መስራት እንችላለን። እስካሁን በበጎ ፈቃደኝነት ብዙ ስራዎችን ሲሰራ ቆይተዋል። ስለዚህ እነዚህ በተለይ በሙያ ማህበራት በሴቶች ሙያ ማህበራት አካባቢ ያሉትን እንደነዚህ አይነትንም ጥያቄዎች አብረን ተጋግዘን መስራታችን ካልቀረ በእኛ ሳይድ ያለውንም ኩዌስቶች አደራ ለማለት ነው። አመሰግናለሁ። ቴንክ ዩ። እሺ አመሰግናለሁ። ኢትዮጵያችን በቱሪዝም በጣም ወደ ኋላ ቀርታ የነበረችበት ሁኔታ ላይ ነበረው። ባለፉት ጥቂት አመታት ውስጥ ግን እየተደረገ ያለው ነገር እጅግ የሚያበረታታ ተስፋ የሚሰጥ ነገር ነው። ብዙ ያለን ብዙ የቱሪዝም ሀገራትን ከነሱ ያላነሰ ትልቅ ነገር ያለን፣ ነገር ግን ባለማስተዋወቃችን ባለመስራታችን ወደ ኋላ ቀርተን የነበረበት ሁኔታ ነው ያለው። አሁን ግን እየተሰራ ያለው ስራ ከዚህ በተሻለ ሴክተሩን የሚያበረታ ነገር ነው ብዬ አምናለሁ።
ከዚህ በተጨማሪም ለምሳሌ ለገበታ ለሀገር ፕሮጀክቶች ያልተደረሰባቸው ቦታዎችም ታስበው እንዲሰሩ ቢታሰብ እናገራለሁ። ሌላ በተጨማሪ ደግሞ ኮንፈረንስን በተመለከተ የተጨማሪ ፋሲሊቲዎች መዘጋጀት ቢችሉ ተጨማሪ የኮንፈረንስ ሴክተሮች ቢዘጋጁ ምክንያቱም ኢትዮጵያ አየር መንገድን የሚያክል ይዘን የአፍሪካ ጌትዌይ የሆነ አየር መንገድን ይዘን አፍሪካ ላይ የሚደረጉ የተለያዩ ሚቲንጎችን እና ኮንፈረንሶችን ወደ ኢትዮጵያ ለማምጣት ትልቅ እድል አለ ብያምናለሁና ተጨማሪ ፋሲሊቲዎች ቢዘጋጁ ኮንፈረንሶችን ሚቲንጎችን ወደ ኢትዮጵያ ለማምጣት እድል አለ ብያምናለሁ። ከዚህ በተረፈ የተሻለ ስራዎች ተሰርተው የበለጠ ተሰርተው ለማየት መኛለሁ። አመሰግናለሁ። አመሰግናለሁ። ሰላምን በተመለከተ ብዙ ተነስተዋል። እኔ አንድ ልናገር መፈልገው የኢትዮጵያ ስራ እንደጀመርኩ በሴቶች ጉዳይ ላይ የኢትዮጵያ ሶማሊ ሴቶች የመጀመሪያዎቹ ቡድኖች ነበር መተው ያነጋገሩ። ምንም ማህበራትም አልነበሩ የዛን ጊዜ። ይሄ መቼ ነው? በ84 ዓመተ ምህረት መሆኑ ነው። እና መተው ያነጋገሩኝ እኛ እዛ ያለውን ጦርነት ፈርተናል፣ እዚህ እንዳይሻገር ፈርተናል፣ ስለዚህ አንድ ነገር ማድረግ አለብን ብለን ተመካክረን ከጎሳችን በላይ 13ቱም ጎሳዎች ተወካዮች ናቸው የመጡት። ቀደም እህቴ የሶማሌ ክልል ተወካይ የተናገረችው እጅግ ነክቶኛል። ምክንያቱም የሶማሊ ሴቶች በተግባር ያሳዩት ሁላችንም ልንጠይቅ የሚገባን እዛኛው ሶማሌ አገር ፈርሶ ጦርነት ተደርጎ ህዝብ ሲተላለቅ እኛ ጋር ለምን ድንበር ተሻግሮ አልመጣም የሚለው ሁልጊዜ በሄድኩበት በደረስኩበት ማወራው ነው። እንደሚታወቀው በታሪክ የኢትዮጵያ ሴቶች በምዕራብ አገሮች ወይም በተለያዩ አገሮች ተደራጅተው ስለ ተገኙ አይደለም የተደራጁት። የኢትዮጵያ ሴቶች በታሪክ ከ1927 ዓመተ ምህረት በኢትዮጵያ አቆጣጠር ነው የተደራጁት በድርጅት መልክ። ለምን? ጦርነቱ አይቀሬ ስለነበረ ያንን ለመዘጋጀት ቁስለኛስ እንዴት ነው የሚነሳው? ምግብስ እንዴት ነው የሚሆነው የሚለውን በትራዲሽናል የአድዋ ጦርነትም የታየውን አይነት አንቀሳቅሰው የገቡት እነሱ ናቸው። ከዛም በኋላ ሲመለሱ ከነጻነት በኋላ አይተውት የማያውቁት ችግር የመፈናቀል፣ የሙታን ልጆች፣ የብዙ አይነት ችግር ስለነበረ በዛ ያንን እንደገና ለማስተካከል ተደራጁ። ግን የሚያሳዝነው በታሪካችን የተደራጁ የተቀነባበሩ እንቅስቃሴዎች ሲደረጉና በተለየ ሁኔታ የፖለቲካ ስርዓቱ ሲለወጥ ወደ ኋላ የሚወስዳቸው ሁኔታ ነው ያለው። በቀደም የአዲስ አበባ የሴቶች የስልጠና ማዕከል አቃሊቲ በተደረገው ሳይ እጅግ ደስታ ቢሰማኝም ሰስቴናቢሊቲው ቀጣይነቱ እስከ መቼ ነው? ምክንያቱም ተቋቁሞ ይፈርሳል። የኢትዮጵያ ሴቶች ልማት ፈንድም ተቋቁሞ ነው የፈረሰው። ለምን ፈረሰ? በጣም በቅርብ ነው። በአዋጅ የተቋቋመ መስሪያ ቤት በአዋጅ ነው የፈረሰው። እና ይሄንን በተመለከተ ነው። ይሄንን ካልኩኝ ትንሽ ይበቃኛል። እድል በማግኘቴ በጣም ደስ ይለኛል። አመሰግናለሁ። በመጀመሪያ በዛሬ ውይይት እንደ አንድ ውጤት እንደ አንድ መልካም ነገር ማየው የኢትዮጵያን ውበት እዚህ ያላችሁ ሰዎች ከዚህም ውጭ ያሉ ሰዎች ለማየት እድል ያገኙ ይመስለኛል። ወታደሯ፣ ሚኒስትሯ፣ ጡረተኛዋ፣ ዲፕሎማቷ፣ በሁሉም ዘርፍ የተሰማራች ሴት ከሁሉም ያገኘችው ጫፍ
كمول لغودل ميمساس سلاسا يسماليو النات شجر كامارا النات شجر بزو ميالتريا يمهونو إثيوبيا بطرقا غامين دالنو بنفلقم ملايت يمانجل عندي هون يعني ما تناكر يالب بنزبوش مهونا جنن يميان مساكر سلاهونا إثيوبيا نوبتن بوستو لمايت الدرس لميشت I think we يتو تقامين أببر بياسبار لو ين كالكو بوهالا زيتوج بطرقا غامين دالنو يمهابر سبو قماشا كالنا داغر ملوت داغر سلام مامتا داغر مبلزك سلام نفلق قماشون اكل متو نتشغرال بسرا باللاچو مينا بيچا سايون يا عند ماهبرسب قماش اكل يونهش سيت يا عند هاجر فاونديشن مسرت دغمو بيتسب بيتسب وست دغمو انات مسوسونچ مسوسو يونهچون انات كتون بيتسب ميبالو تنشو انستيوشن بطعم وستاني انستيوشن اي نورم مالت سلاهاجر مياسبو سووچ لبيتسب كالاسبو سلبيتسب مياسبو سووچ سلمسوسو كالاسبو يتموالا نغر ليمتا ايچل كزي انصار ينانتن حسابوچ مادمت ينانتن كونسرنوچ مادمت بطعم تقامي يهونال سيتوچنا وندوچ ليوداددرو يميچلو فطران ايدلو እናንተ ሴቶች እንደ ሴቶች ብርቱ ናችሁ እኛ ለንወዳደር ሳይሆን ለንተባበር ይተፈጠር እኔ ያለኝ በተፈጥሮ ያገኘኋቸው ጸጋዎች እናንተ ያላችሁ ምን እናንተ ያላችሁ ደግሞ እኔ ያለኝ አሁን የውድድር መንፈሱ የመከፋፈል መንፈሱ አንደኛው ፍላጊ ሌላኛው ተከላካይ ስለሚያደርገው በተሟላ መንገድ ምናስበው ነገር ለማሳካት እንቅፋት የሚሆን ይመስለኛል መንቃት ጥሩ ነው ማወቅ ጥሩ ነው ያውቀነው መኖር ግን አስፈልጊ ነው እና ሴቶች ሰሙ ያነበባችሁት የሰማችሁት የትግል ስልት እንዳለ ኮፒ ከተደረገ የሚጠቅመን አይመስለኝም የኛ ባህል የኛ ፖለቲካ የኛ አድገት የራሱ ገጽ ስላል ሰሙ የሰማነው አክቲቪዝም እንዳለ ካመጣን አይሳካልን ይሄን በደንብ ማሰብ ይኖርባችኋል በያስባል አሁን እናንተ ጀግኖች ከሆናችሁ እናንተ ሰላም ወዳድ ከሆናችሁ እናንተ ታማኝ ከሆናችሁ የዚህ ሁሉ ችግር ባለቤት ወንድ ብቻ ከሆነ በችግሩ ምንም አይነት ኮንትሪቢዩሽን እናንተ ከሌላችሁ እንዴት ወምፍቴ ይመጣል ይመጣቀዋል በምንሳተፍበት ውጊያ ሁሉ ሴቶች አሉበት ባሸነፍንበትም በተጎዳንበትም እንዳላችሁት ለሰላም የሚያለቅሱ የሚተጉ እንዳሉት ሁሉ ማለት ነው እና ኃላፊነት የሚወስድ በኮር ማነታችን ላይ የቆመ ሰሙ የሰማነውን ያየነው ሳይሆን በእኛ ማነት ላይ የቆመ ችግራችንን መሰረት ያደረጉ ጉዳዮች ላይ ብንወያይ መፍትሄም እናመጣ ይመስለኛል በዛ ሐሳብ ነው ማየውኔ ሴቶች ተነሳሽነት መሻት ፍላጎት ኖሯቸው ፖዚቲቭ አመለካከት ካላቸው እንዳላችሁት ብዙ ነገር ማድረግ ይችላል ብዙ ነገር እንዳደረገ መምሰል አይደለም ማድረግ ይችላል ይሄን ደግሞ ከማንም በላይ ኢትዮጵያ መናገር የምትችል ይመስለኛል ለኋላም ብንሄድኮ ንግስት ብለን ሳባ ምንልኩኛል ለኔ ምንልኩኛል አሉ የሚጠሩ ሴቶች ታሪክ አለን የሚጨበጥ የሚታይ የተሰራ ነገር ማለት ነው አሁንም እንዳላችሁት እዚህም እዚያም በርካታ ታታይ ሴቶች አሉ ይሄንን ከኛ ፍላጎት ከኛ መነሳሳትና ከቀና አመለካከታችን ጋር ያያይዘን ከሄንበት ውጤት እናመጣለን በያስባሉ ቀድም ባነሳቻቸው ችግሮች ኮንሰርኖች ኢትዮጵያ ላይ በችግር መግባባት ምንም አይነት ፈተና አይደለም ደህነት አለ ሁላችንም እንለዋለን መንገድ የለም ሁላችንም እንለዋለን ከተሞቻችን ንጹህ አይደሉም አንቸገርም በዚህ ምን ቸገረው ያ የተግባባንበት ጉዳይ እንስራ ሲባል እንቀይር ሲባል ዘር ይመጣል እምነት ይመጣል ጾታ ይመጣል ሰፈር ይመጣል ወደ ተግባር ሲገባ ነው ፈተናው
ለምሳሌ ጫካን ስንጀምር ጊዜው አሁን ነው ወይ ጫካን መስራት ጊዜው አሁን ነው ወይ የሚል እሳቤ ያነገቡ አይዲያዎች እንሽራሽራሉ በተለያዩ ግለሰቦች እናንተም ውስጥ ሊኖሩ ይችላሉ። ጊዜው አሁን ነው ወይ ጊዜ ለመንግስታት ተሰፈው የሚሰጣቸው ተለክቶ ጊዜው አሁን አይደለም ነገ ነው ይያለ ነገን የሚጠብቅ መንግስት ስራ ሊሰራ አይችልም። ለምሳሌ እኔ 5 አመት የምርጫ ዘመን ነው ያሸነፈው ፓርቲ የወከለኝ ፓርቲ ጊዜው አይደለም ብዬ ብዝናናና 5ቱ ካለቀ በተገደበ ጊዜ ውስጥ የተሰጠኝን ሲዝናል ኦፖርቹኒቲ ቢሳረጋለው ማለት ከፋም ለማም በተሰጠው ሲዝን ነው ሰው ስራ ሰርቶ የሚያልፈው። ጊዜን ማሸጋገር ለትውልድ እዳ ያመጣል እና ጊዜው አሁን ነው ወይ አድዋ የሚሰራው አሁን ነው ወይ ጫካ የሚሰራው አሁን ነው ወይ አዲስ አበባ የሚሰራው የሚል በርካታ ጥያቄዎች ይነሳሉ። ጊዜው አሁን ነው። በቀጥሮ ምን አስቀምጣው ነገር የለም። ይሄን ማስተዋል ከልብ ካልቻል የተለወጠ ሀገር ማየት አንችልም። ባንድ ወቅት አንድ ወጣት በጣም ብዙ ችግር አለበት ቀድም እንዳነሳችሁት ቤት ውስጥ ችግር አለበት መስሪያ ቤት አለቃው በጣም አስቸጋሪ ሰው ነው አልተመቸው መስሪያ ቤት ችግር አለበት ጓደኞቹ በጣም አስቸጋሪዎች ናቸው በብዙ ምሬት የተሞላ ሰው ነው ካለውበት መከራ ካለውበት ችግር እንዴት ነው የምወጣው ብሎ የሚያስብ የሚጨነቅ ሰው ነው እና በዚህ ስሜት ውስጥ ይያለ አንድ በስራ የተሳካላቸው ሰው ስማቸው ገን ነው የሚታወቅ 100 ግመል ያላቸው ሰው 100 ግመላቸውን ካሉበት ከባቢ ወደ ሌላ ከባቢ ይዘው ሲሄዱ መሽቶባቸው እሱ ያለበት ከተማ ሊያድሩ ይዘጋጃሉ። ናሰማ የተሳካለት ከመቶ ግመል በላይ ያለው አሁን 100 ግመል እየነዳ የመጣ ሰው እድሜውን ከፍ ያለ ከልምዱ ሊያስተምር ሊያካፍል የሚችል ሰው በዚህ ከተማ ሊያድር መጥቷልና ብታገኘው ብሎ ወዳጆች መክረውት ሽማግሌው ሊያገኛቸው ይሄዳል። ሄዶ ነገራቸው አለቃ ያስቸጋይ ነው ስራ ቦታ ጎረቤቶቼ በመረት ተሙልቻለሁ ከዚህ ካለውበት ችግር እንደወጣ ምን ይመክሩኛል እንደርሶ የተሳካለት ሰው እንደሆን ፈልጋለሁ ሲላቸው ልጄ አሁን ትንሽ መሽቷል ጥሩ ሐሳብ ነው ያነሳው ጠዋት ነግራለሁ ግን ጠዋት እንደነግርህ ዛሬ እነዚህን ግመሎች እየጠበክልኝ ታድራለህ ወይ ልታል ምንም ችግር የለም ጠዋት እርሶ ከመከሩኝ እንኳን አንድ ቀን 10 ቀንም ባትር ችግር የለውም እጠብቃለሁ ይላል እንግዲያው ሰጋ አለ ምጠብቀው ሁሉም ግመሎች ሲቀመጡ ትተኛል ሁሉም ግመሎች ካልተቀመጡ ግን መተኛት አትችልም ምክንያቱም የቆመው ስለሚሄድ ተከትለውት ይበተኑባል ሜክ ሹር ሁላቸውም መቀመጣቸው ማረጋጋት አለብህ ይባላል አሉት ከዚያ ሄዱሳቸው ከጥቂት ደቂቃ በኋላ አንድ 10-15ቱ ግመል ተቀመጠ ራሱ ሌላው አልተቀመጠም ልጁ እንቅልፍ ይያማረው እየደከመ ሲመጣ አንድ 10-15ቱን ራሱ ሊያስቀምጥ ሞከረ የተወሰኑት ደግሞ ሳይቀመጡ ቀሩ እዚህ ሲያስቀምጥ እዛ ሲነሱ እዚህ ሲያስቀምጥ እዛ ሲነሱ አንድም ደቂቃ ሳይተኛ ነጋ እና ሰውየው ጠዋት ሲመጡ አባባ አልተኛውም እኮ ለሊቱ ሙሉ ከፊሉ ሲቀመጥ ከፊሉ ሲቆም እርሱ ደግሞ ሁሉ ካልተቀመጡ አተኛ ስላሉኝ ሳልተኛ አደርክ ሲሉት በቃ የችግር መልስ እንደሱ ነው አሉት። አንዳንዱ ችግር በራሱ ይቀመጣል። አንዳንዱ ችግር አንተ ታስቀምጣዋል። አንዳንዱ ችግር አብረህው ትኖራለህ። ስንፈጠር ምናስተኛውን ችግርና ማናስተኛውን ችግር በህይወታችን ካልተገነዘብን በቀር ከልጆቻችን ከወንድሞቻችን ሰላም ይባል ነገር የለም። ትታችሁን ምትኖሩት ብዙ ነገር። በሀገርም እንደዛው ነው። በሀገርም
ሁሉ ነገር ሰላም ካልሆነ ካል ለማኝ ነው መንገር ለሰላም እየተጋን እግረ መንገድ ደሞ ለልማትም ጥረት ማድረግ ይኖርብናል በዛ ሐሳቤ ካልሰራን በቀር ጊዜው አሁን አይደለም ይያል ከተቀመጠን ልክ እንደባለፈው ዘመን ጊዜ ያልፋል ጊዜ ካለፈ በኋላ ደሞ ልጆች እዳ ተረካቢ ይሆናሉ በዚህ መንፈስ ማየት ብንችል ጥሩ ነው ሁሉ ሀገርሽ ያነሳችው የጀነራሎች ጉዳይ እነዚህ ጀነራሎች እድሜያቸው በሙሉ በከፍተኛ ታማኝነት የተጋደሉ ሰዎች ተራ ሰዎች አይደሉም እና እንደነሱ አይነት ቢበዛ በጣም ጥሩ ነው በርግጠኝነት የምናገረው እነዚህ ሴት ጀነራሎች የፖሊሷም ይሁን ወታደሮቹ በርግጠኝነት የዘረኝነት በሽታ የለባቸው ወታደሮች ስለሆነ እንደዛ አይነት በየቦታው ከሰፋ ይጠቅመናል ፍላጎታችን እሱ ነው አሁን ደሞ ያንቺ ስራ ስለሆነ ቶሎ አስተምሪያቸውና ከደረሱኝ ያንሾማለን ችግር የለም ሰላም በይመለከት ብዙዎቻችሁ አንስታችኋል ጥያቄው የሚጎለው ነገር እናንተም እንደሌሎቹ ጥያቄዎች መሆናችሁ ብቻ ልክ ሰላም ከዚህ ኪስ ወጥቶ የሚሰጣችሁ አርጋችሁ ማሰባችሁ ብቻ ነው ችግሩ እንጂ ስለ ሰላም መነሳቱ ጥሩ ነው የሰው አምሮ እንደ ተረበሸ የንብ ቀፎ ነው ብዙ ጥያቄዎች ፍላጎቶች ይንጫጫሉ እነዛን እንደ ንብ ቀፎ የሚጮሆን የሰው ልጅ ጭንቅላት ኢንዲቪዲዩዋልስ ሬስት አርገውት ቆም ብለው በጸጥታ ማሰብ ይችላሉ ብዙዎች ግን እንደ ታወቁ እንደ ተረበሹ በጥያቄ እንደ ተሞሉ እድሜያቸው ያልፍ ይችላል ሐይቅ ዝም ብሎ ስናየው በዝምታ ጊዜ ያለው ውበትና ሞገድ ሲኖር ያለው አንድ አይደለም በዝምታ ጊዜ ዳር ተቀምጦ ሰው ያነባል ሙዚቃ ይሰማል ኃይለኛ ሞገድ ሲያይ ይሸሻል ሚረብሽ የሚያውቅ ነገር በውስጣችን ስካለ ድረስ ኮሌክቲቭሊ እንዳገር ሰላምን ማረጋጋት አስቸጋሪ ነው አሁን ቀደም የተነሳው የሰላም ችግር ለምሳሌ የደሴዋ እናት በአማራ ክልል የተፈናቀሉ ሰዎች ብለዋል በጣም ደስ የሚለኝ እናቶች ስለሆናችሁ እናንተ ፖለቲካል አጀንዳ ባጌጅ ስለሌላችሁ የትግራይ ሰዎች ተፈናቅለው የአፋር ሰዎች ተፈናቅለው የኦሮሞ ሰዎች ተፈናቅለው ለምንድን ነው ኢትዮጵያ ውስጥ ሰው የሚፈናቀለው ብትሉ ደስ ይለኛል ማንንም አይፈናቀል የሚል አቋም ከእናንተ ውስጥ መደመጥ አለበት ምክንያቱም በየጓዳው ማንንም ሌላውን አፈናቅሎ በሰላም መኖር አይችልም ሁሉም ጋር አያስፈልግም በቂ ሀገር ነው ያለው በጋራ ብንሰራ ልንለወጥ እንችላለን በመገፋፋት ውጤት አናመጣም የሚለው ሐሳብ ቢያንስ እናንተ ጋር ስንወያይ ቢጎላ ጥሩ ነው በዚህ ጉዳይ ሴቶች ብርቱ መሆን አለባችሁ እኛ ለኦሮሞም ለአማራም ለትግራይም ለሁሉ ይመች ኢትዮጵያ ምንፈልገው ይሄ እውነት ነው ምንፈልገው እንደሱ ነው እና ሰላም ይፈልግ ሰው ወደ ሰላም መሄድ መምረጥ ይኖርበታል በእኛ በኩል ሁሌም ቢሆን ሰላም ቅድሚያ ምንፈልገው ነገር ስለሆነ ሴቶችን በሚመለከት ኢምፓወርድ መሆን አለባቸው ወስልጣንም መጋራት አለባቸው በንግዱም በብድሩም የተባለው በጣም ትክክል ነው ግን ትንሽ ናሬሽኖች እና የሴቶች ናሬሽን እናንተም ደግሞ ብትፈትሹ ጥሩ ነው ለምሳሌ የሴቶች የጠበቆች ወይም የዳኞች ወይም የህግ አዋቂዎች ማህበር ፕሬዝዳንት ሴት ከሆነች ሴት ስትጠቃ በሚኖረው የፍርድ ስርዓት ውስጥ ምንድነው የሴት ዳኛ ሚናዋ የሴት ጠበቃ ሚናዋ ምንድነው አንዷ ስትጠቃ አንደኛው እንዴት ነው የምታየው ጉዳይ ጠያቂ ብቻ መሆንኳት ይችላል እናንተ ጥያቄ ብቻ ሳይሆን የመፍትሄውም አካል መሆን ይጠበቅባቸዋል ናሬሽን ላይ ቼንጅ የሚያስፈልገው ሴት ፍትህና ርትዕ ልናመጣ ከሆነ ብልጽግና ልናረጋግጥ ከሆነ ሰላማዊ ሀገር ልንገነባ ከሆነ የትኛውም መንግስት ይሁን የሴትን ዕውቀት ጭንቅላት ብቃት መጠቀም አለበት እናንተ ለችግሩ የተወሰነ ደረጃ ሼር ወስዳችሁ መፍትሄውን በጋራ እናምጣ የሚል የቆረጣ አቋም ያዝ የሚተበቀባችሁ ይመስለኛል
ሴቶች ጠያቂዎች ሴቶች ለማኞች ሴቶች ለኛ ማካፍሉን ባዮች ከሆኑ ለምን ያካፍላል ሰጪው ለብቻው መገልገል የሚችል ከሆነ አይሰጥም ሴቶች ካልተቀበሉ ካልተጋሩ እንደ ሀገር መቀጠል አንችልም አትችልም አይሳካል ብልጽግናን አታመጣው ዶሮኔ ካላራባው ለማት አይሳካ ከተማኔ ካላጸዳው ጽዱ ከተማ አጠብቅ አታገኝ የሚል አይነት የናሬሽን ለውጥ የሚያስፈልግ ይመስለኛል በየሄዳችሁበት ሴት አልተወከለም ሴት ችግር አለበት ሴት ናምን ነው ካላችሁ ያ መጮቆን በደም ውስጥ ያለና የሚፈልገው ወንድ መጠበቅ ይፈልጋል ያንን ቾቭኒስት ተውቱን እንጂ ለምን ሼር ያደርጋችኋል አንድ አርሶ አደር ወደ ጫካ ሲወጣ የንስር እንቁላል ያገኛል የንስር እንቁላል ቤቱ ይዞ ሄዶ ከዶሮዎች ጋር በመጣቅፍ ዶሮ አሳቀፎ ከጊዜ በኋላ ያንስር ተወልዶ ከዶሮዎች ጋር ጥሬ እየለቀመ ውጭ ወጥቶ እየለቀመ ቤት እየገባ ውጭ ወጥቶ እየለቀመ ቤት እየገባ አንድ ቀን ውጭ ሆኖ ጥሬ እየለቀሙ ወደ ሰማይ ሲያይ የሆነ ንስር ሲበር ያያል እና ወይኔ ምን አለ እኔም እንደሱ መብረር በቻልኩ እያለ እያዘነ ግን አልበረረም ከዶሮዎቹ ጋር ተመልሶ ገባ ንስር መሆኑን ስለማያውቅ በንስር እየቀና ዶሮ ሆኖ ኖሮ ማለት ነው እናንተ ያላችሁን ሚና መንዝሩ ታውጡት እንጂ ካለናንተ እኮ ሊሳካ አይችልም የምን ጥያቄ ነው አምጡልን ስጡን የሚባል ለማናቆ ትክክል አይደለም በዛ መንገድ ማየት ጥሩ ነው ከህግና ፖሊሲ ጋር የተነሳውን ጉዳይ ኖት ይያለውና በህግ አቃቤ ጋር ነጋገርበታል ነው በሁሉ ጉዳይ እዚህ ኮሜንት ማድረግ ስለሚያስቸግረኝ ኢንፍራስትራክቸርን በሚመለከት በየቦታው ውሃ መንገድ ገበታ ለሀገር እኛ ጋር ቢመጣ ኦልሞስት ሁሉም ጠይቋል ለተባለው በጣም ጥሩ ሐሳብ ነው ግን እንደው ኢትዮጵያ በሙሉ አድዋ ቢሰራ ኢትዮጵያ በሙሉ ጫካ ቢሰራ እንፈልጋለን ግን አይቻለም አንደኛ ድሃ ሀገር ነው የተረከብነው በእዳ በከፍተኛ እዳ ውስጥ ያለ ሀገር የተረከብነው ሁሉን ነገር ማድረግ አንችልም በጣም ውስን ነው ማድረግ የምንችለው ነገር ምናደርገው ምንድነው አዲስ አበባ ለሁላችንም ምልክት ስለሆነች ተረባርበን አዲስ አበባ ለውጥ ብናመጣ አንደኛ ቀደም አንዳንዶች እንዳነሳችሁት ከንቲባዎች መተው ሲያዩ ሲመለሱ ትምርት ይወስዳሉ እናንተ ደግሞ ስትፈ ጠይቃላችሁ እኛም እዚህ ስንሰራ ሰዎች ስለምንሰራ ለምሳሌ ቀደም የተባለው የጫካ ዳገት ላይ የታዩ ወጣቶች በሺህ የሚቆጠሩ ናቸው ታችኛው ፓላስ ብቻ 3400 ሰራተኛ አለ ፓላስ ካለቀ ያ ሰው ስራ ፍለጋ ወደ ሲዳማ ይሄዳል ወደ ጅማ ይሄዳል ጎንደር ይሄዳል ማለት ነው ስራ እየተማረ ነው ብር ብቻ ለሚያገኘው ያያችሁትን ሳር አተካከል ኢትዮጵያ ውስጥ ቃል ነበር ማሁን ጀመር ነው የኛ ሀገር ደግሞ ተራራይ በዛዋል እነዚህ ልጆች በየክልሉ እየሄዱ ስራ ያገኛሉ ማለት ነው እየተማሩ ነው እኛም ልምድ ያገኘን ነው ቀስ ቀስ ይያል ሊሰፋ እንደሚችል አንድ ጊዜ ሁሉን ማበልጸግ አይቻልም ማየውን ተስፋ አትያዙ በቀላሉም ይከወን ስላልሆነ ትንሽ መታገስ ይኖርብናል ደቡብ ምዕራብ ግን ሌሎቻችሁ እንድትሰሙ ደቡብ ምዕራብ ማለት አላላኪን ላይ ተሰራበት ኮይሻ ጨበራጆች ላይ ተሰራበት የኮይሻ ግድብ ያለበት አሁን ደግሞ ባሁኑ ደምቢ ሪዞርት የሚሰራበት በገበታ ለሀገር ማንንም ክልል የደቡብ ምዕራብ አካል ተጠቃሚ አይደለም ግን ሰዎቹ ይወቁ አይወቁ አላቅም ሲመጡ አሁን ጥያቄ ያቀርባሉ እርሶ ብቻ አይደሉም ባይዘው ካሁን በኋላ ገበታ ለሀገር ቢጀመር እናንተ ጋር መጣመኛ ያልደረሰበትም እናደርሰው ከግድብ አንጻርም ኮይሻ የሚባለው ትልቁ ከህዳሴ ቀጥሎ ሁለተኛው ግድብ ያለው ደቡብ ምዕራብ ክልል ኮንታ ዞን ውስጥ ሳቸው እንዳው በጣም የሚያምር ጫካ ብዙዎቻችሁ ብትሄዱ ኢትዮጵያንን አትሉም በጣም የሚያምር አካባቢ ነው ያላቸው እነት ነው እሱ ግልማቱም በንጽጽር እንደናንተ የተጠቀመ የለም ትልቁ ችግር ምንድነው ክልል እንሁን ከተባለ በኋላ ወረዳ ሁሉ ዞን ሆነ ዞን አዛዥ ሁሉ ኮብራ ይፈልጋል ዞን አዛዥ ሁሉ ጻፊ ይፈልጋል እና በጀቱ በደሞዝ አለቀ በክልሉ ሳይዝ ልክ በገቢው ልክ ካልተደራጀ በቀር አሁን ይሄ ሁሉ ጥያቄ ፌደራል መንግስት ለመመለስ ኬት የሚያመጣ ይመስላችኋል አሁን ለምሳሌ ማዳበሪያ ቅድም አንዷን አንስታለች አንድ እህቴ በኢትዮጵያ ጂዲፒ ውስጥ
ከ30% በላይ ሼር ያለው ግብርና ነው። ግን አርሶ አደሩ አንድም ብር ግብር አይከፍልም። እኛ 1 ቢሊዮን ዶላር አውጥተን ማዳበሪያ መግዛት ብቻ ሳይሆን ቢያንስ 20 ቢሊዮን ብር ድጎማ አለ ለማዳበሪያ። ዶክመን ገስተን ከጅቡቲ ለማምጣት ትራንስፖርት ሁሉ አቁመን አጓጉዘን ኤክስቴንሽን ሰራተኛ ቀጥረን ምርጥ ዘር አምጥተን ከታረሰ በኋላ ግን ስንዴውን ቤት ቢይዝና ቁጭ ይላል። ግብር አይከፍልም። ያመረተውን ደግሞ መሸጥ ግዴታው እንደሆነ ያስብ። ይሄን ለአርሶ አደሩ መንገር አለባችሁ። ድጋፍ መጠየቅ ብቻ ሳይሆን ከተማ ያለው ሰው እንዳይራብ በተስተካከለ ዋጋ መሸጥ አለበት። ግብር አትከፍል ማዳበሪያ ትታገዛለህ መባል አለበት እንጂ ይሄ ሲፈራና ሲደበቅ ትክክል አይደለም። ያለን ፍላጎትና አቅም በብዙ መንገድ አይመጣጠንም። ግን ይሄ መንግስት ትምህርት አላስፋፋም ብትባሉ እንዳትሰሙ። ሚኒመም 30,000 ሟል ጻን አስተርተናል። 30,000 ዩኒቨርሲቲ ላይ ቀደም እናት ያነሱት ደባል ያሉት ዩኒቨርሲቲዎች ፋካልቲስ አላቸው፣ ብራንች ዲፓርትመንቶች አሏቸው። ይሄትም ዓለም ያለ ነገር ነው። እና እናንተም ጋር ዲፓርትመንት ካለ ማደር ኢንስቲትዩሽኑ ዩኒቨርሲቲው ነው ማለት ነው። እዛ እኮ ያለው ኮሌጅ የሚተዳደረው በዩኒቨርሲቲው ስር ነው። እኔ ግን በጣም በትህትና ለእናንተ መናገር እንፈልገው ለእርሶ መናገር እንፈልገው እኔ በመቆይበት ጊዜ ስልጣን ላይ የተወሰነ ስለሆነ ጊዜው ማለት ነው ዩኒቨርሲቲ ምሰራ አይመስለኝም። to be clear ባለፉት 5 አመታት አንድም ብራንች አልከፈትኩም። ምሰራ አይመስለኝም። እኔ ማስበው ሟለ ጻናት ያስፈልገናል፣ ኤሌመንተሪ ያስፈልገናል። ልጆች የሚሰሩት እዛ ስለሆነ እና ታች ነው መስራት የምንፈልገው። ቢያንስ ታች አስተማማኝ ጉዳይ ፋውንዴሽን ካልተፈጠረ በቀር እጠራጠራለሁ ዩኒቨርሲቲ ላይ። ግን ያ ማለት ባለፉት 5 አመታት አንድም ብራንች አልከፈትንም። 6 አመት አክቹዋሊ ያው ምን አደረግን ግን በየአመቱ ቢሊየንስ ይመደባል ለዩኒቨርሲቲዎች ቤታቸው እንዲያሻሽሉ፣ ግቢያቸው እንዲያሻሽሉ፣ ትምህርታቸው እንዲያሻሽሉ፣ መምህራን ውጭ እንዲማሩ እያደረግን ነው። ጥራት ላይ ይሰራል። ቁጥሩ መስፋቱ ግን ተሰማላችሁ እኮ ፓርላማ አካባቢ ዋናው ለኦዲት አስቸጋሪው ቢዝነስ ያለው ዩኒቨርሲቲ ውስጥ ነው። አሁን እነሱ በጀት ቢጠይቁት የትምህርት ጥራት ለማረጋገጥ ሳይሆን ተጨማሪ ኮንዶሚኒየም ለመስራት ነው። ኮንዶሚኒየም ሲሰራ በጣም ብዙ ኮሚሽን ስላለ እሱን ምናረግ አይመስለኝም። በጣም የፈጠነ ውጤት ካላመጣን ታች በቀር አይመስለኝም። ሳስበው ግን ከኤሌመንተሪ በኋላ ሃይ ስኩል እንሰራለን፣ ቦርዲንግ ስኩል እናስፋፋለን። አሁን ብላይንድ ስኩል ሰርተናል እዚህ አዲስ አበባ ላይ፣ እሱን እናስፋፋለን። የሴቶች የተባለውን እሱን እናስፋፋለን። ቤዚክ የሚያስፈልገውን ነገር ሳናሟላ ዩኒቨርሲቲ ብቻውን ዋጋ አለው ብዬ አላስብም። ፕራይቬት ሴክተር ግን ሊሰራ ይችላል። እያስከፈለ በደንብ እያስተማረ ከሰራ ችግር የለው። ከዛ ውጭ አሁን ያለው ሁኔታ ብዙ ውጤት ያመጣንበት ስለማይመስለኝ እርሱም ተስፋ እንዳያደርጉ ቴፒም እንደዛ ኮሌጅ እንዳለ ይቀጥላል ማለት ነው። እሱኑ ግን እያሳምር ጽዳቱ ይጠበቅን የማስተማር ብቃታቸው እያሻሻል እንቀጥላለን እንጂ ዩኒቨርሲቲ አይሆንም። ብድር በሚመለከት በጣም ትክክለኛ ኮንሰርን ነው። በሁለት ምክንያት አንደኛ ሴቶች በብድር መመለስ በንጽጽር በጣም ከወንድ ይሻላሉ፣ ታማኝነትም አላቸው። ሁለተኛ በትንሽ ገንዘብም አብቃቅተው ስለሚሰሩ በፋይናንሻል ኢንክሉዥን በጣም ብዙ ስራዎች የተሰሩ ነው። መስፋት አለበት። የኢትዮጵያ ብድር ጥቂት ሰዎች ጋር ነው የሚሄደው፣ ምንም ጥያቄ የለውም። ይሄ ብዙ ጊዜ ብየዋለሁ። ሴቶች ሳይሆን ወንዶችም አያገኙም። ጥቂት ሰዎች ናቸው ብድር ወስደው ኮብራ የሚገዙት እንጂ ይሰፋ አይደለም፣ ኢንክሉሲቭ አይደለም የብድር ስርዓቱ። ለዛ ነው በሞባይል መኒ ቢያንስ ባለፉት 3 አመታት ከ3 ሚሊዮን ሰው በላይ ትናንሽ ገንዘብ ተበድሯል። ላለፉት 100 አመታት የነበሩን ባንኮች ለ1 ሚሊዮን ሰው አላበደሩ። ባንኮች እስካሁን ያበደሩት ከግማሽ ሚሊዮን ያነሰ ሰው ብቻ ነው። 3 ሚሊዮን ሰው የተበደረው ከኢትዮ ቴሌኮም ነው፣ ከሞባይል መኒ። ትናንሽ ብር ነው ግን በስፋት እንዲደርስ ማለት ነው። ተይዟል። ፋይናንሻል ሴክተሩ በሆኑ ብልጣብልጦች ተያዘ ነው። ባንክ የሚባል ስም አላቸው። እዛው በዛው ነው የሚበዳደሩት። ሌላው ሰው ደግሞ እንዳይገባባቸው በር ዘግተዋል። ለዚህ ነው ህግ ያወጣ ነው። አርብቶ አደሮች ግመል፣ ፍየል፣ በግ አላቸው፣ በበጋቸው ይበደሩ ያልነው ለሱ ነው። ቅድም የተባለው በህግ ተሻሽሏል። ለውጥ ያመጣል ብዬ ተስፋ አደርጋለሁ። ፋይናንሻል ሴክተር ላይ ኢንክሉሲቭ ነን፣ ችግር የለም ብዬ ልመጻደቅ አልችልም። በጣም ብዙ ችግር አለ።
እየሞከርነው ወደፊት ይሻሻላል ብዬ ተስፋ አደርጋለሁ። ግን ለተባለው ሴቶች በስፋት ትናንሽ ብር 10000 50000 100000 ቢበደሩ እሷን ያያገላበጡ ብዙ ቁም ነገር ይሰራሉ። ጥያቄ የለውም እሱ። ስርዓቱ ግን እንደዛ እንዲሆን ተጨማሪ ጥረቶች ያስፈልጉናል። የድንበር ንግድን በሚመለከት ለሴቶች ብቻ ብለን ማድረግ የምንችልበት እድል እንዴት እንደሚሆን አላቀም እንማከርበት። ክልሎች ቢታገዙ ክልሎች ቢለሙ የተባለው ክልሎች ገቢ መሰብሰብ አለባቸው። ያን ካላደረጉ በቀረ አሁን ዝም ብዬ በሽንገላ እናረጋለን ብያችሁ ነገ ብትጠብቁት ማይመለስ ከሆነ ጥሩ አይደለም። ባለን አቅም በእርግጠኝነት ነግራችሁ ሳንሰርቅ እንሰራለን። ደከመን አንልም። የሌለን ሪሶርስ ግን ቃል ብንገባ ጥሩ ስለማይመጣ በዛ መንገድ ቢታይ ጥሩ ነው። ስራ አጥነት ችግር ነው፣ የዓለም ችግር ነው፣ የአፍሪካ ችግር ነው፣ የኛም ችግር ነው። በጣም ፖፑሌሽኑ በጣም ሰፊ ስለሆነ ግን ፕሮጀክቶቹ አላማቸው ያለ መመለስ ነው። በየቦታው ስራዎች ያሉት ያለ መመለስ ነው። ለምሳሌ አየር መንገድ ሰዎች መጥተዋል። ዛሬ የኢትዮጵያ አየር መንገድ የዛሬ 6 አመት የነበረው ኤርፖርት ነው ወይ ዛሬ ያለ? የነበረው ሬቪኑ ወይ ዛሬ ያለ? በእናንተ ቤት ታቆታላችሁ ቼንጁ። ቴሌኮም ካሉም ያቆታል። ይሄ ነገር እየተሰናሰለ ዶቶች እየተገናኙ ሲሄዱ እንደ ሀገር ከፍ የሚለው ለውጥ አለ። ምን ጥያቄ የለውም። በከተማችን ለውጥ አለ፣ ግብርናችን ላይ ለውጥ አለ፣ ተቋሞቻችን ለማዘመን ስራ እየተሰራ ነው። ነገር ግን ገና ብዙ ይቀራል። ገና ሩቅ ነው ያለው። ደህንነቱ በጣም ሩቅ ስለሆነ እያንዳንዱ ጓዳ ያንኳኳ ስራ ገና አልሰራም። ለሱ ደግሞ መተባበር ያስፈልጋል። ከሁላችን ጎዳና ላይ የወጡ እናቶች ከጤና ጋር ቢያዝ ጥያቄ በሙሉ ሚኒስትሯ ስላለች እሷ ይዘዋለች ትሰራበታለች። አምቡላንስ የጤና መድህን ጉዳይ ትሰራበታለች። ጎዳና ላይ አዲስ አበባ ሳወያይ አንድ እናት ያነሱት እኔም በተለያየ ሪፖርት ማቀው ልጆች ይነሳሉ፣ ከጎዳና ይሰለጥናሉ፣ ብር ይሰጣቸዋል፣ ይሄዳሉ፣ ተመልሰው ዞሮ ይመጣሉ። የሆነ ስር ነቀል ነገር ያስፈልጋል። አስተሳሰቡን ካላፈረስ ነው በቀር መንገድ ላይ ያለው ነገር አስቸጋሪ ነው። ጠንከር ብሎ ማስተካከል ይፈልጋል። ግን መታየት አለበት። ኑሮ ውድነት እውነት ነው፣ በተለይ ሰራተኞች ይቸገራሉ። መፍትሄው ግልጽ ነው፣ ፕሮዳክቲቪቲ መጨመር ነው፣ እርሻም ማስፋት ነው፣ ምርትም ማስፋት ነው። ከዚያ ውጭ ደግሞ መደገፍ ያለባቸው ጉዳዮች ካሉ እሱን እናያለን። ከወሰን ጉዳይ ጋር ቅድም ከአማራ መጡናት ስለ መፈናቀል ያነሱትን ትንሽ አንስቸዋለሁ። መፈናቀል ላይ አማራ ክልል ያሉ ተፈናቃዮች በተለይ ከኦሮሚያ የተፈናቀሉት በቅርብ እንዲመለሱ ተወያይተን ሁለቱም ፕሬዝዳንቶች በጋራ እንዲሰሩ አድርገን ኦሮሚያ ሄደው ህዝቡ እንዲያወያዩ አድርገን አማራ ክልል ሄደው ራሱ የአማራ ክልል ፕሬዝዳንት ተመለሱ ሲሉ አልቻሉም መመለስ። ቢኮዝ አፈናቀላችሁ የሚለው ፖለቲካ እንደሆነ ሁሉ መመለስ ሲመጣ ደግሞ ገበያ ስለሚዘጋ ሊያስጨርሷችሁ ነው ልጠፉ ነው የሚል ንግድ አለ። እና የአማራ ክልል ፕሬዝዳንት የአማራን ክልል ስናወያይ ተናግሯል ራሱ በኦሮሚያ ሳይድ ሳይሆን ችግር ያለው እኛ ጋር ነው መመለስ አልቻልንም ብሎ። ያም ሆኖ ግን በሺ የሚቆጠሩ ሰዎች የተመለሱ ነው ያሉት። የኔ አሁን መልእክት ይመለሱ ነው፣ ሀገራቸው ነው፣ ቤታቸው ነው፣ ይመለሱ። ይሄ መለመድ የለበትም። ለሆኑ አክቲቪስቶች ሲሳይ መሆን የለባቸው። ትግራይ ያለ ተፈናቃይ ይመለስ ነው የኛ አቋም። ተፈናቃዩም ይፈልጋል፣ መንግስትም ይፈልጋል። ማን ነው ሆስቴጅ የሚይዘው? አማራ ክልል ያለውም እንደዚሁ። እና የኛ ፍላጎት እንዲመለሱና ቤታቸው ቀያቸው ውስጥ እንዲገቡ አገራቸው ውስጥ እንዲሰሩ ነው። የወሰን ጉዳይ በሚመለከት በተደጋጋሚ አንስቻለሁ። በአማራና ትግራይ በኩል ያለውም ችግር ዘላቂ ሰላም የሚያመጣው ህዝቡ ሲወስን ብቻ ነው። የሆኑ ሰዎች እዛ ተቀምጠው ሲናገሩ አይደለም። ህዝቡን መልሰን ህጋዊ በሆነ መንገድ ዓለም እያየው ሪፍረንደም አድርገው ወደሚፈልጉት ቢጠቃለሉ ከዚያ በኋላ ለጥያቄ አይመችም። አሁን ግን ሪፍረንደም ይባል አይፈለግም። ራሱ ነዋሪው ሳይሆን ሌላ ሰውን መወሰን የሚፈልገው እዚህ እየመጣ ጥያቄ ያቀርባል። አልተፈታም፣ እኔም አቅጣጫ አስቀመጥኩ እንዲፈታ። የተፈናቀለ ይመለስ፣ ህዝቡ ይወስን፣ ልክ እንደ ደቡብ ይወስን፣ የወሰነውን እናክብርለት። እኔ ግን እዚህ ሆኜ ልወስን አልችልም። ትግራይ ስታናግሩ የምትሰሙት ናሬሽን እና
አማራ ስታናገሩ የሚሰማው ናሬሽን በጣም የተደራረቀ ነው። ተቀራረብ አይደለም። ለማቀራረብ የሚቻለው ህዝቡ ራሱ ኢምፓወርድ ሲሆን መወሰን ሲችል ነው። ከዚህ ውጭ መፍትሄ እኔ ለጊዜው ያለ አይመስለኝም። ህዝቡ እንዲወስን ካደረግን ግን ምናልባት የተረጋጋ ከባቢ ይፈጠራል። በነገራችን ላይ የቦታ ችግር አይደለም ይያባላን ያለ። እኛን የሚያባላን እንደ ንብ ቀፎ ውስጣችን የሚጮህ ጩኸት ነው እንጂ አገሩማ በቂ ነው ቢሰራበት። ቦታዎቹ ክፍት ናቸው፣ መንገድ የላቸው፣ ቤት የላቸው፣ ክፍት ናቸው። አልገባውም ገባውም እንጨቃጨቃለን እንጂ የቦታ ችግር አይደለም ያጨቃጨቀን ያለው፣ ቦታው ላይ የመስራት ችግር ነው። ይሄን ደግሞ እንግዲህ እናንተ እናቶች ሴቶች ይያገዛችሁ እየተፈታ ይላል በያስባሉ። አሁን ያለው ጄነሬሽን ነጋዴም ብትሆኑ ጄነራሎችም ብትሆኑ እናቶችም ብትሆኑ በጋራ አንድ ነገር ካልወሰን በቀር ኢትዮጵያ ተለወጠ። በጋራ መወሰን ያለብን ነገር እኛ ሻማ ሆነን እንቅለጥና ልጆቻችን ከዚህ ችግር ይውጡ ካላልን በቀር ዛሬ መጠቀምን እናስብ ከሆነ ለውጥ አናመጣ። ዛሬ ለመለወጥ የሚደረግ ጥረት ለለት ጉርስ ይገባኛል፣ ግን ሁሉ ባለመኪና ሁሉ ባለቤት ሁሉ ባለምናምን መሆን የሚችልበትን ነገር ለመፍጠር ከን ጥቂቶች ይጠቀማሉ፣ ብዙዎች ይጎዳሉ። እኛ በህብረት ግን ብንወስና ብንጨክና ብንሰራ ልጆቻችን በርግጠኝነት የኛን ህይወት አይደግሙት። ለሱ ብንተባበር ጥሩ ይመስለኛል። ከኛ አንጻር ሴቶች ወደ ካብኔ ማስገባት ኢምፓወር ማድረግ ሞራላዊ ግዴታ አለብን። ምን ማለት ነው? የሰው ልጅ መሰረታዊ መብት ይከበር ስለምንል የሴት መብት ሳይከበር ሰው ሊከበር ይችላል ብለን አናስብ። ከሞራል አንጻር ግዴታ አለብን። ፍትህ ርትዕ እንዲረጋገጥ እንፈልጋለን። ግማሽ አካሎቻችን ፍትህና ርትዕ አጥተው ፍትህ ኢትዮጵያ ውስጥም ዓለም ላይም ይፈጠራል ስለማናስብ ከሞራል አንጻር ሴቶች ኢምፓወርድ መሆን አለባቸው፣ መከበር አለባቸው፣ ስራቸው እንዲሰሩ መደረግ አለበት። አንድ ሁለተኛ ፖለቲካዊ ሪዝን አለን። እኔ ሴቶች ያስፈልጉን ምናምን ብዬ በዲሞክራሲያዊ መንገድ ልመረጥ አልችልም። አንድ ሰው መንግስት እንዲሆን እንዲመጣ የሴት ሚና ከፍተኛ ስለሆነ ለዛም ሲባል የግድ ይፈልጋሉ። ሶስተኛ ኢኮኖሚክ ሪዝን አለ። አሁን እኛ የምናስበው እርሻ ነው፣ ፕሮዳክቲቭ መሆን ሌማት የምናስበው ላም፣ ወተት፣ ዶሮ፣ እንቁላል። ሴት ሳትሳተፍበት በፍጹም ሊሳካ አይችልም። ኢትዮጵያ ውስጥ በኢኮኖሚ ለመለወጥ የግድ ሴቶች ኢምፓወር መደረግ አለባቸው ቢያንስ በእነዚህ ኢኒሼቲቮች። አራተኛ ማህበራዊ ደግሞ ምክንያት አለ፣ ሶሻል ፋክተር ደግሞ አለ። ኢትዮጵያ ውስጥ ትውልድ እንስራ፣ ለትውልድ ነው ሀገር የሚሰራው፣ እዳ እንዳናቆይ፣ ኢትዮጵያ ትዝለቅ የሚባል ንግግር እናትን ካልያዘ በስተቀረ የሚሰራ ትውልድ የለም። ይሄ ምን ለውን ቪዥን የምትጋራው እናት ናት። ቤተሰብ ነው የሚሰራው። አድሎ ይጥፋ በደል ይጥፋ ጀስቲስ ይታይ ምን ለው ጉዳይ እናት ካልገባችበት አይረጋገጥም። ማህበራዊ ሪዝን አለን ማለት ነው። እና ከታሪክም አንጻር ከባህልም አንጻር ቢወሰድ በእኛ ሀገር በጣም ብዙ ቦታ ሴቶች ለምሳሌ በኦሮሞ ባህል አርሲንቄዎች ግጭት ሲፈጠር መሀል ከገቡ ሁላቸውም ከጣሉ ሰላም ይወርዳል። በፈለግነው መመዘኛ ሴትን መጣል አንችል። ወደኛ ፓርቲ ደግሞ ሲመጣ በፕሮግራሞቻችን በሳቢዎቻችን ለሀገር ልማት ያለውን ፋይዳ በግልጽ ያስቀመጥን ስለሆነ በእኛ በኩል አቅም በፈቀደ መጠን ሴትን ኢምፓወርጉ ለመስራት ዝግጁነት አለ። ከአየር መንገድ ከቱሪዝም ጋር የተነሳው በጣም ትክክል ነው። ኮንፈረንስም ትክክል ነው። ያው እንደሚታወቀው እየሰራንበት ነው ያለ ነው። ኮንቬንሽን ሴንተሮች ያስፈልጋሉ። ብዙ ጥሩ ነገሮች አሉ። እኛ አየራችንም ጥሩ ነው፣ አየር መንገዳችንም ጥሩ ነው። አየር መንገድ ሎጂስቲክስ ሀብ ይስራ እያለ ነው። ከሀያ ምናምን መቶ ሚሊዮን ይግባ እያለ ነው። በጣም ሂውጅ ኢንቨስትመንት ነው። እሱም ብናደርግ ብዙ ነገር ይስባል። ከተጋገዝን በቱሪዝም እኔም ተስፋ አደርጋለሁ በ2030 እስከ 1 ትሪሊየን ዶላር ቱሪዝም ላይ ይጠፋል ይባላል። ከዛ ለመሻማት ነው የኛ ፍላጎት። ብዙ ተስፋ አለ፣ ብዙ ችግር አለ። ብዙ የቆሙ ግመሎች አሉ፣ ብዙ የተቀመጡ ግመሎች አሉ። እኔ ለእናንተ ያለኝ ምክር እያንዳንዷን ቀን ኑሯት፣
እያንዳንዷን ቀን ስሯት ስለሚያልፍ አሁን ቃል ተዘራ በኋላ ችግር ስላለው ማለት ነው። ስለዚህ እኛን ሞክራለን እናንተ ማግዙ አመሰግናለሁ። Thank you.